بيزيكني تبييني عندما كان أصبي جنقوني هكما عندما رأيني سركم ساسني لبس بتل مجب education education بتاعم تلمونا أو سلام عندما تارا بزوجة شاي ديل لاجو كاستمرو تطلق على جانا انتو سان جمرونا عندما تاري جانا عندسك أمت أيام يوم أفاك بلا فرسل على برش سلا ويزروس أهيروش لي عند أنت وأنا مجمرة. أنا إفريم بالالب إفريم داني أشوف. سلام سنوات من دروس كادو بتاعك إيش ما كراندوني. ليلا. إيه بكين I think. عندي نبر كنيا جيت هواك نسون تاريخ سكين قرات. كنا تجا باكالي هواك نو ك كانات سامن تاتيتين بفيتنو. personally كنا نيم ما كاشون ديتنو. ك استاوس هاتشكون I think على كم the COVID time لي. كزايتو تورنتو تايم لاي الانترنت ويردون نمبر ابزانيو سو كونتنت ويردون نمبرنا اني بريك وسجي نمبر كبزو نغر بيرسونالي ني كونسيومر ني ارت ميون انفورميشن ميون كونسيومر ني نا باهري لاي وي كاركتر لاي وي موديل لاي تصنالو كونسيومر ادرغو نغر سو بريك وسجي نمبر كبزو نغر افكته وسنه غزي بوحالا جن ك I think campus time listen. When you sell a podcast, I'm saying Nora, and then throw this again. But I'm not sure if you're not sure. I'm not sure if you're not sure. Okay, I'm not sure if you're not sure. So, guest which metal or Luna Naring. So, Kazavo Halan, personally, Nantan, I will watch. Yes, yeah. And young one, it's a yakne, and through number. It's all with Aga. Near reach out again. I think. ረጅም ጊዜ ያሰብ ነበር ማሜ እና አምጣታችሁት ነበር ማሜ ስማርት ሬጂም ማሽን ያለና ጌስት አድርጋችሁ አምጣታችሁት ነበርና ፐርሰናሊ እኔ እናምናለሁ እያንዳንዱ ሰው የራሱ ስቶሪ አለው ስታችን ያለው ነገር አለ ሶ የተለያየ ሰው አይነት ስቶሪ ፖርትሬት አድርጋችሁ አቀርባችኋል ለአድማጭ በሚመች መልኩ ለእናንተ አንደርስታንድ በሚታረጉበት መልኩ ሶ ኢትዮጵያ ውስጥ ምን ያህል ጻናት ወላጃል ሆኖ የሚያድጉ ይመስላችኋል ምን አይነት ጻናት ሲስተም ውስጥ ኦርፋኔጅ ውስጥ የሚያድጉ ይመስላችኋልና ይሄ ራስን ይቻለ ሶሳይቲው አካል ግን ዲስከስ ይደረጋ ታውይም ሰውም ያን ያላ ወይነስ የለም ሰው አዎ እኔ ያለፍኩበትን እንዴት ማድረግ ይችላል ብዬ ነው ሪቻውት ያደረኩት ማንኛችሁ እንደወሩ አላቅ አይ ቲንክ ሱ ነው ከቡኪ ጋር አይ ቲንክ ያደረኩት ማታ ነው አይ ቲንክ ቴክስት ያላኩት ድፍረት ይለ ራሴም ገርሞኛል ያን ያላ ለስማ አሮ ነው ላይክ ይሄ የሚሆን አይነት ይሄ ይሆናል የሚል ሐሳብ አለ ግን just it was a leap of faith and then the data on so it was a leap of faith አዎ ግን invited አደረከን ደስ ብሎናል by the way አሁን እኔ መጀመሪያ introduction እሱ ትንሽ እንድታዩት እንጂ deeply የሆነ ጊዜ መጣችሁ ቤት ውስጥ ባለፈው ሻይ ጋብዛችኋል ተብዬ እኔ ንጃችሁ ይወጣት ስለዚህ ካለ አሰከስከን ሳንጠጣ actually እኔ አቾኳኩ አፋፍቶ ይሩ ይዞ ነው ኑ ብዙ ምትተስ ነገር አለ ነው እነዚህ አኒ ምን መስለይ ነው አይ ቲንክ ሌላ ስኬጁል ይኖራችሁ ይችላል ቢ ፈርቼ ነው እንጂ ሌላ ጊዜ አውርተን ምናምን ይጃችሁ ገባል ደስ ይለኛል አው ፐርሰናሊ ታይም እናሳልፍ ደስ ይለኛል ከካንቺ እንዴት ነው ያ ነው ለኔ ናቹራል ኢንቫይሮንመንት አይደል ያንዳንዳችን የሆነ ኮንፎርታብል ምን ቦታ አለና ያኔ ናቹራል ኢንቫይሮንመንት ያ ነውና ብታዩት ደስ ይለኛል ኖርኩበትን ብታውቁ ደስ ይለኛል ጥቂት ሰዎች ድፍረት አላቸው መታይ ማይት አዎ ሚገርም ነገር ግን እሱን ግቢ ያለነ ምንሰራው ፕሮጀክት ነበር ስለ ቻሪቲ ምናምን ኦኬ ፈንድ ማድረግ ሪዝ ማድረግ ያ ፕላትፎርም ነበር መመረቂያ ፕሮጀክታችንና ለሱ ብለን ከአንድ ጓደኛዬ ጋር ዛመተን ነበር ለሪሰርች ዳታ ለመሰብሰብ ብለን ተዋራች ባላ አዎ ከዛ ገና ከበር እንደገባን ቢሮ ጋር ነው የሆነ ቢሮ አስገቡን እንፈልጋለን እንደዚህ ነው ታወጣ ወደ ውስጥም አልገባንም ነበር ትዛ ስደርስ ነው ትዛ ልክ ሰፈሩ ጋር ስደርስ ትዛ ላይም ቤቱና ዋው አሉ ፐርሰናሊ አይ ቲንክ ከ ልጆች ለማውራት ምናምን ከሆነ አይ ቲንክ ከባድ የሚሆን ይመስለኛል ኤክስፖዠሩን አይፈልጉትም ለምንድን ነው እንደዛ ከዛ ነው ከዛ በፊት ግን ቀደም ያነሳው ፖይንት ነበር ብዙ ኤክስፖዠር አይሰጠውም እንደዚህ አይነት በማደጉብት የሚያድጉት ልጆች ብዙ ካቨሬጅ አይኖራቸውም ብለ ነበርና ለምንድን ነው እንደዛ ብለ እንድታስብ ያደረገ ነገር ምንድነው አይ ቲንክ እኔ ከሁለት አይነት አንግል ብናየው አለን ብያስባለሁ
أنا society fails يا درجة من charity organizations ينور ميشلوت. وعند لي societies ما أدرك سايتشل سيكار نور فاني جم تازك عجلت يهونا compound ميزك عجلت. So society هو أفوت أصلي هوراو ميشلوا يشوار الله. Yeah. We fail as a society. زانو نزين community which create مي درج بتمنكر. لمسار إسلام من ستة إسلام ك. أبزانيو فندينغو كويتشينا برلر الجماعة متعاطمنا. So إثيوبيا society أعلم developed هونو ينور. Yeah. So asan achievement kwan mitawara alet neger adellem malat. Inya le ndi yaderegnu yenye sira utte tebtelo neger adellem. Hulettenya I think yadege lijoch exposure nu anfelgom media binil o lela neger anfelgom. Abroñ yadegu bizu gwadinyochi wondumochi emele bezuraychu alu sawoch ayaku. Sanat masadege bichu tindadegu. Ihen lifestyle ndallefo ayaku. Zimmeru. نحن لا راسي أدفانتيجي تانج من يلبي يسلا ماسل نافوت شيء ما وراه. ديسادفانتيج كنالو؟ با ينورال. كذي نو. تيجي كاتم من ديسادفانتيج على بندزا بيجلس من ناجر. سويت لي تارو غير واحد عندنا. أنا شاريتي كيس مو نافلك. بس رات من ناجر هناجر. يا كسوق جنين يو نوري ليشيب نيروني يفلك بيتي الفلك. بمن ما ينتو ألك بله بيتي الفلك. so mostly on campus no addis environment lani hawasa sinhid yetosenu lijoch yakalu bezura yallu lijoch na senegrachu gin miyaznulu nya ines so personality alnebereñ musga biul yaderekut personality under any circumstance weni indezey entu netos ne yaddego bilen ditasibliñ na ditasinli miyaderega personality alneber hardcore ñi nonus gar yeneberkut actually character imsu selenebere na bizu saw gin indeza arellem so i fellegaw سوي زي كارغو لي ملكة تشيلو على تلاقي جدا. يا رمو يا ويكبدال. بالمرات كونا غير. personally راس لي بالاد رك كونا غير. so differently treat يا درج. السايلم لا. not fair. I think كزانز أري مثلاً يعني. انتنم ليلاو personally سوستنيا كتشمر كل جن. I think mostly تريتو شاكايم لان يدعو سووي جور. بس زازوري سووي سووي. يجي بيلي جي ميلون ترم سيتا كمو تايلا. چیز کمپاند است لاتا گن می‌بینی هم نیست لالا. اینورسیتی لیجیم باید اوه گیبی لیج نمی‌باله. آه واهلا نه وقت گیبی سل پرسنالی واهلا نه سو اینورسیتی ماله تنها وی من آمیش لینی گیبی لیج نمی‌باله وقت گن نه اندیش نم متسالب بت منگرد از چه گارین ده هونگ و منام نه نورمال جست ما نوسا وچو گیبی سلام کاری سرینو بروسا وچ یا یهونا کاراکترن منان تنبلو یکی بیل جاس مسلم گن بلاونی آیا کرد؟ دنیم میتوانستن ولی چنوم لمن کاراکترشون وقت عمیق بیسلاله. مرسلات از چه گرم نه؟ بزانس ارسلمی سال اندیتنه ویانه نگر مینستریم میلیالی زه هم تو تاو. ویدامو سوسایتیو دیسکس میادرگو دیشو آدرگه هم تانه سام. انتش لیکه بدیشله. گابی فترال. یانن ایمیج بیل دیتر رگه بد مکنیات کنیالی مثل. ما برسه ولی این میچن دیسپلیت در رقابت میکنیم. میمسله اینجی نی، اندساو من نکن نگر انشالله. منت. پرسنالی سو رج جوامه تی هونه کمپوندوس کانته تلاب تلاب دگن لیچ. سو سایتیوس جوینس یادرگ، اتاقم. کاستمون اتاقم زاین و رقابت اینوایرمنت من اینت سوار رگون دکار زونان داو تاتاقم. سو دلکام استت، مشش لیبل وارگ. It's so preferable. Yeah, environment to get the salam village. The zana per, but the zana feeling this summer to a regna per. I enjoy the guarlo. The zana feeling that the taragan you can enjoy the guarlo. I don't, and in the alcohol any privilege no be no massable. And then I dig out the za. Come the name, Tanza. Okay, you can routine out to an amended number in US long give you minority ballot. گیبی لگه باسه، اینورسیتی لگه باسه. اوکی. یه ونیلم مدواین تروتین آله. اوکی. ابر هر آت و نامستونه ستمور. اوکی. نان تدمو اسرار رامستامه تاندیلی ستمور. من اینت یان نانوار رونی تانه برو گیبیست. اوکی. اینی ماست. اوسو سوس تاینت یان نانوار سیچوشنش نبرو. من جمعه لک با رامستامه تا کل رامستامه تو اینین گیبی دم جمعه زیگ بود. زدنا رامست میچرشهاله. زدنا سدست لکی. اولموس کلاسی جمعه نی که بیچالو. So, emang jemari aku cun sentamet misalnya. Nanti kau dah sedi stamet, am stamet tak kula kawabi. Yang baru yang urus sistem, ni kerja fitam nabara. Yang ini nugen mau orang nak kerja fitih nabara.
እኔም በነበርኩበት ታይም የነበረው እንደነው ቤቶች አሉ። ለምሳሌ እኔ የነበርኩበት ቤት ቤቢ ሃውስ ይባላል። ልጆች እና አብዛኞቻችን የተወሰኑ ታላላቅ ሴቶች አሉ። አሰገረሽ ቤት ይባላል። በምታሳድጋቸው ሴትናት ይጣራ። ከዛ ሙሉ ቤት ይባል ነበር። ዘለቃ ቤት ይባላል። ላይ ቤት ይባላል። ለሁለት ተከፈለ። ከዛ ቦይስ ሃውስ ወይ ወንዶች ቤት ይባላል። ሶ ካታጎራይዝ ተደርጎ የነበረው በታይሙ እኔ የነበርኩበት ቤት ኦልሞስት በኤጅ እና በጾታ ሶ አብዛኞቻችን ህጻናት ነን። ከኛ ውጭ ያሉት ሴቶች ትልልቆቹ ሴቶች ናቸው። በቀጣይ ዛ ኦልሞስት ወደ ሌሎቹ ወደ ዘለቃ ሙሉ አሰገረች እና ላይ ቤት ሁለት ላይ ቤቶች ዳይቨርሲፋይድ ነው። ሴቶችም ወንዶችም አብሮ ይኖሩበት ነበር። ቦይስ ሃውስ ደግሞ የሚባላል ከተወሰነ እድሜ በላይ የሆኑ ታላላቆች የሚኖሩበት ነበር። ሶ ሊቪንግ አሬንጅመንታችን እንደዛ ነበር። እና ትምርት ቤት ያው ትምርት ቤት አይ ቲንክ አላሳየዋችሁም ግን ትምርት ቤት እዛው አለ። ሶ ጧት እንነሳለን። ከልጅነቴ የማስታውሰው ነገር ምንድን ነበር? ኮርስ እንበላና ቸርች ነበር። ቸርች አሳይቻቸዋለሁ። ቸርች እንሄዳለን። ከዛ ከቸርች በኋላ ነው ትምርት ቤት የምንሄደው። ሁሌ ነው እሱ? ሁሌ ነበር። ኦኬ ሁሌ ነበር። ይሄ በጣም ማረሳቸው ጥሩ ጥሩ ሞመንቶች አይ ቲንክ ዛጋ ነበሩ። ምን ማራቸው ነበር? መጻፍ ቅዱስ ስቶሪዎች አሉ። መዝሙር አለ። እስካሁን ድረስ ማረሳቸው መዝሙሮች አሉ። ከዚህም የሚበልጥ የጌታ ኃይል ሲገለጥ ያለን ምን ዘምራቸው መዝሙሮች ነበሩና ስቲል ወደኋላ መለስ ብለህ ስታስብ ልብህን ሞቅ የሚያደርጉ ሞመንቶች አሉ። ሰው ምግብ ምን በላው አንድ ቦታ ነበር። ትልቅ ካፍቴሪያ ነገር ነበር። ሰው እዛ ነው ለሁላችንም ፕሪፔር የሚደረገው። እንደዛ ነበር። ከተወሰነ ጊዜ በኋላ ግን ምን ሆነ? ሰው በቀን 3ቴ ወይ 2ቴ ምን በላበት ቦታ የሄድን መሆን ጀመረና የአሬንጅመንት ተስተካክሎ ምግቡ ፕሪፔር ይደረግና ወደ ቤታችን መምጣት ጀመረ። ሰው ቤታችን መብላት ጀመረን ማለት ነው። ያ የሆነው እኔ አራተኛ ክፍል አጋማሽ ድረስ ነው። ከዛ ሊቪንግ አሬንጅመንታችን ጋሚ ተቀየረና እኔ ላይ ቤት ወደሚባል ቤት ሄድኩኝ። ሶ ኤክስክሉሲቭሊ ወንዶች ብቻ ሆነን ማለት ነው። ሊቪንግ አሬንጅመንቱ ላይ ቤት የሚባል ሄድኩኝ። በታይሙ መስታወትና አዛሉ የሚባሉ እናቶች ነበሩ የነበሩት እዛ ቤት። ሶ ኤክስክሉሲቭሊ ታዳጊ ወጣት ወንዶች ብቻ ሆነን ማለት ነው። በዛ ቤት የነበር ወጣት ወንዶች ብቻ ሆነን ሱም የተወሰነ አመት እኔ ወደ 4 አመት አካባቢ ነው። ከዚያ የመጨረሻ የወጣሁበት ቤት ሰላም ስትራክቸር ተደርጎ አዲስ አሰራር ከመጣ በኋላ ነው የፋሚሊ ሃውሶች ኦርጋናይዝ መደረግ ጀመሩ። ባለፈው ያየናቸው ማለት ባለፈው ያየኋቸው ፋሚሊ ሃውሶች ኦርጋናይዝ መደረግ ጀመሩና በአንድ ቤት የሚኖሩ ልጆች ቁጥር እንዲቀንስ ተደረገ። ያ ለ ኦልሞስት 12 ነበርና አንድ ቤት የነበረ ትንሹ 4 ነበር። ትልቁ አይ ቲንክ ከኔ አንድ አመት ማን ይበልጥ ልጅ ሰው በታይሙ 15 አመት ማለት ነው። 15 አመት 16 አመት አንድ ቤት ሆነን ኤክስክሉሲቭሊ አሁንም ግን ወንዶች ብቻ ነበር። እኔ በነበርኩበት ሰዓት ወንዶች ብቻ ነበርን። ከዛ በኋላ ሁን ቀላቅለውታልና የኖርንበት መንገድ እኔ ነው። ሩቲናችን አሁን ድሮ እንዳልኩ ቸርች እንሄድ ነበር ጠዋት። ከዛ ክላስ አለ ለምሳ እንመለሳለን። ከዛ ግቢ በልተን ትኩስ ምግብ ነበር የምንበላው። ወደኞቻችን ቋጥሮ ሲመጡ ያ ቤታችን ሄድን ትኩስ ምግብ በልተን ነበር የምንመጣው። አዎ የሰላም ትምህርት ቤቱ የውጪ ተማሪዎችም ስለሚማሩበት ስ አዎ አብሮን የሚማሩ በጣም አብዛኛው እንደውም ከውጪ ከኮሚኒቲ የሚመጣ ልጅ ነው የሚማሩ ሰላም ውስጥ የነበረው። ኮሚኒቲ ማለት ምንድን ነው? ኮሚኒቲ ማለት በዙሪያው ያለው ማህበረሰብ ኮሚኒቲ እንደዛ ነው የሚባለው። አብዛኛው ከማህበረሰብ ውስጥ የተወጣጡ ልጆች ነበር የሚማሩ። እነሱ ከፍለው ነበር የሚማሩት? ከፍለው የሚማሩ ልጆች ነበሩ። ፕላስ ነፃ የነበረበትም ታይም አስባለሁ ለተወሰኑ ልጆች። አሁን ግን ኤክስክሉሲቭሊ ከፍለ ነው። አሁን ከፍለ ነው ያስተማ ሩትናችን እንደዛ ነበር። የክፍያው እንትን ግን ትምህርት ቤቱ እንዴት ነው? አሁን በጣም ውድ ከሚባሉ ትምህርት ቤቶች ነው ወይስ? ኮመንት ማድረግ አልችልም ስለማይ እንደሚያስከፍል አውቃለሁ። ከነበረበት ድሮ አንፃር አሁን ከፍተኛውን ጭማሪ እንዳለ አውቃለሁ። እኔ ምክንያቱም ሁሉስ በነፃ ማለት በሚቻል ሁኔታ ነው አብዛኛው ሰው የተማረው ድሮ። አሁን እንደዛ እንዳልሆነ አውቃለሁ። አሁን ያለው ኢንቫይሮንመንት እንደተቀየረ አውቃለሁ። የትምህርቱን ጥራት ምን እንዴት ታስቀምጠዋል? እኔ በነበርኩበት ታይ በጣም ብራጋ አድርግልሃል በስርዓት። አስተማሪዎቻችን በጣም አሪፍ አስተማሪዎች ነበሩ። ፐርሰናል ለኔ ብቻ ሳይሆን ለአብዛኞቻችን። እኔ ደግሞ ያው
ስፔሻል ትሪትመንት አግኝተው ካደጉልሽ ማለት ነው ማለት ይችላል ስለዚህ ትምርት ላይ ጥሩ ነበርኩ የተወሰነ ሰው ባህሪ የማያስቸግርምና የግቢ ልጅ በሚለው ኬዝ ያው ትሪት ተደረጋለህና አይ ቲንክ ከኬጂ ጀምሮ ሃይ ስኩል እስከወጣ ድረስ ለኒ ፐርሰናሊ ኢንቫይሮንመንት አሪፍ ነበር ትምርት ጥራቱም ግን አሪፍ ነበር አሪፍ አሪፍ ልጆች ወጥቷል ብዬ አስባለሁ አሁን ለእናንተ ዛ ፋሚሊ የምትላቸው ቤቶች ውስጥ ዳይሬክትሊ እንደ ቤተሰብ የምታያቸው ወይም እንደ እናት አባት የምታያቸው የፋሚሊ ቤት የተሰየመባቸው ሰዎች አሉ ከእነሱ ጋር ያላችሁ ሪሌሽንሽፕ እንዴት ነበር? ዲፔንደንስ ኦን ዘ ፐርሰን የሚያሳድግ ሰው ጋር ማተር ያደርጋል ኦኬ በግልጽ ነው ምነግርህንን እኔ አሰገደች ትባል ነበር ኦልሞስት አንድ አመት ከምናን ሁለት አመት ያሳደገችኝ ሴት ኦኬ ግራጁዌሽን የኑ ለአዋሳ መጣለሽ ምናነና በጣም ትገርም ሴት ነበረች በጣም ትገርም ሴት እኔ ዘጠነኛ ክፍልን አጋማሽ ላይ ያገኘናት ከዛ በጣም አስቸጋሪሽ ነበር የኛ ቤት አይ ቲንክ ትዝ ይለኛል አመፀኞች ነበር በጣም አይ ቲንክ ፋይሬጅም ነበር ምናነና የእናቶችን መቀያየር አይ ቲንክ በመሃል ይመስለኛል በጣም አስቸጋሪ ልጆች ነበር ቲቪ ምናምን ላታይም ተብል ተክልክለን ያ በኮርኒስ ገብተን አውጥተን ምናምን ምን አይነት ልጆች ነበር አይ ቲንክ ሳው የነበረችበት ታይም በጣም አስቸጋሪዎች ነበር ግን ሺ ወዝ በቃ ዲተርሚንድ ነበረች ልትቀይረን ልትሰራ እንድትተምን ነበረችና ወራት አይሆንም አይ ቲንክ ሙሉ ባህሪያችን ተቀይሮ ተስተካክለን ኢንጌጅድ ሆነንና ልባችንን እንዲያዘችው ስታቅ ቤት ውስጥ የተለያዩ ኤክሰርሳይዞች ማድረግ ጀመረን አይ ቲንክ አሰ ፋሚሊ አሰ ግሩፕ ምናወራው ነገር እንዲኖርን ዲስከስ ምናረገው ነገር እንዲኖርን ግቢያችንን ጋርደን ሚያዝ ጀመረን የሚያምር ጋርደን ሰራን ከዛ ቀስ ያለ ደሞ አትክልቶች ተከልን ፍራፍሬ ምናምን ጓሮ የነበረው ነው እሱ ሌላ ነው እሱ አሁን አዲስ ቤት ገብታን በዚህ አመት ነው እየሰራችሁ የኛም ቤት ባሳየ አይ ቲንክ አይመችም ነበር ቦታው በጣም አስቸጋሪ ነበርና ከውጪ ሰው አምጥታ አስቆፍራ ጋርደን ጀመርና ሰላጣ ምናምን ላንሸጥ ነበር ምናምንና ያ ኤክሰርሳይዝ ቀስ ያለ ወደ ኪችን ገባ ኪችን እሷ ስትሰራ ወሊንጀራ ስትጋግልኝ ቻው የሆነ ነገር ስታደርግ ሁላችንም ተሰብስበን ቁጭ ብለን ረጅም ሰዓት ማውራት ጀመርና አይ ቲንክ ባንዴ ነው ቀልባችንን የገዛችው አይ ቲንክ ጊፍት ነው ብዬ አስባለሁ ያንን ሰው ብዙ ያንን ነገር ብዙ ነገር ሰው ማድረግ ይችላል ብዬ ስለማላስብ እና 10 ነው ማጥናት ስጀምርኔ ትዝ ይለኛል ለሊት እንደነሳ ሻይ አፍለታ ከዛ ቆሎ ምናምን አርጋና ዲፔንድስ ኦን ዘ ፐርሰን ምን ይሄ ነው ፐርሰናሊ አንተ ጋር ያለው ሰው አንደርስታንድ አርጎ አይቶ ምን ይፈልጋል ሚለውን ካደረገ በጣም ፋንታስቲክ የሆነ ኤክስፒሪንስ ይኖራል ሪሌሽንሺፑ ያድጋል ስለኔ ስለሚገባኝ አይደለም ሐዋሳ ድረስ መታግራጁዌሽን እና አብረን ያሳለፍነው ሂ ዲዘርቭ ኢት ሰው ያስፈልጓል ሚለው ሐሳብ ነውና ሰላምን አሰን ኤግዛምፕል ካወራውል አሪፍ እናቶች አሉ። ውጪ ፋሚሊ ያላቸው እነሱ ወይስ ፐርሰናል ያላቸው አይመስልኝ። ኦኬ ከብዙዎቹን ካየሁት አንፃር ያላቸው እኛን ልጆቻቸው አይ ሲ እኛን እንዴት ነው የሚመረጡት እናቶች? ያ ላቀም አይ ቲንክ ጉድ ሪኮመንዴሽን ይፈልጋል ያው አንድ ልጅ አይደለም ታሳድግ ብዙ ልጅ ነው ያ ከባድ ኃላፊነትም ነው እየሰጣቸዋለሁ አጣም ማስታወሰው ምን መሰለ ልጅ ያለን 54 ልጆች የነበርንበት ቤት ነበር ቢያውስ ልክ 54 ልጆች አንድ ቤት ነበር ዋው ለቆይ ስለሆኑ አብዛኞቹ ማኔጀር ያደርጋሉ ግን 25 ልጆች አለ እኔ ነኝ 5 አመት ተኩል በታይሙ ነው 6 ደርሻለሁ ከዛ ውጭ ያሉ ልጆች እስከ 2 አመት እስከ 1 አመት 25 ልጆች አለ ማረሳው የዲትም ተባናት ነበርች ማየ ነው መላት ስቲል አሁንም ድረስ ከተኛም በኋላ ጸልይል ነበር ሁላችን ማልካ ላይ ይመጣች እንደዚህ አይነት ሪስፖንሲቢሊቲ ከባድ አንድ ልጅ አረም ተሳትገው ያንን ሁሉ አርሽ አልቅ ሰው ሲጸልዩ ያስታውሳለሁ የሚያናድ ነገር አይደለም ጨጓራ በሽተኛ አርገን አታል ስቲል እስካሁንም ድረስ ታማሚ ነች አላ በጣም አድርቆሽ ነበርና ፐርሰናሊ እንደምታገኙ ሰው ማተር ያደርጋል ግን አብዛኞቹ ሴቶች ኤግዛምፕል የሚሆኑልናቸው የራሳቸውን ላይፍ ሳክሪፋይ አድርገው ነው የሚመጡት አቲም በሳምንት አንዴ ነው ያላቸው ረፍት ሶ ለቅቶ መድረስ ፋሚሊ መጠየቅ ማን የሚባለው ነገር አውት ኦፍ ኳሽን ነው ሙሉ ላይፋቸው እኛ ነን ዲዲኬሽናቸው እኛ ነን
عشان انفستمنت كاورو لي اور للميلوت سلاني هوتو نا ما صار ميارغو لي شي شوبه انتي من اين سو دور فالو نا اي ثينك زوج زين ياو ناتوش ناتشو اي ثينك ابات اند ويت بيتشا نو ابات ينبر بويس هاوس اوكي اوكي بوند مي مرا بيت ينبر يا بيت ينبر ليروچو እንዳለ በሲቶች ነው እንዳለ በሲቶች ነው የሚመሩት ዲፈረንስ ታዩ ነበር በሁለቱ ቤቶች መካከል አው እንዴ መሰለ ላይ አስገዳጅ ስለሆነ ነው ቮይስ ሃውስ አይ ቲንክ ላይ ጎርምሶች ነበር ታመት ላይ ነው ቮይስ ሃውስ ምደው አሁን ባለው ከሆነ አይ ቲንክ 16 አመት በላይ መሆን አለበት ኦኬ አሁን አ ስጎረምስ ነው ና ስጎረምስ ነው ላይክ የእናት ዱላ አንተ ጋር ማተር ማድረግ ያቆ ማስፈራራትና ሳይክሊ ሲቀር ፊዚካሊ ከተሰነጅ በኋላ ቋት ሰማ ወንድ ልጅ ስትሆን አዲ ከዛ በኋላ ነው ቦይስ ሃውስ ግን ድሮ አይ ቲንክ ከዛም ሊበልጡ ይችላል ነበር ያስባሉ ሶ ካስተምስ የሚባል አባት ነበራቸው ስቲል አሁንም ድረስ አሉ ብዙ ሰው ከጠየቅ ሰላም ላይ መጣ ወንዶች ላይ በጣም ኤግዛምፕል የሆኑ ሰው ናቸው but am todo sono he's funny when I'm again he was strict also he tikkelnya ya abat discipline alla tender yihono left time to time litayot ichilal mostly gin disciplinary neber disciple li yaqawut ichilal tifat li kagegna gin tifat aset so I think love zuchachin boys house balad gin kwan aichwal gashtem simun ayin taqim ndallu yush lay min ayin taqim ndallu discipline lay min ayinet ስራ ሲሰራ እንደነበር አቃለውና ሙስሊ ግን ያው በእናቶች ነው የሚመረው ቤቱ ያው ሱ ያው አሪፍ ነበር አይ ቲንክ ሱ ላይክ ወደ ትምህርት ቤቱ ፓርት ጋር ልሰደና ከውጭ ተማሪዎች ጋር እንዴት ነበር ኢንተራክሽናችሁ አሁን እናንተ ሁሉ ግዚያ አንድ ላይ ናችሁ አንድ ላይ ስትሆኑ ደግሞ የወንድማማችነት ስሜት አብሮ የመሆን ስሜት አለ የውልፍ ፓክ አይነት ፊል ይስ ያን እንዴት ነበር ትሪትመንት ታደርጉት ትላለህ አው አይቀርም እንዴት ነው exclusive ነበርን ብዙ ጊዜ so አንዴ ነበርን ትሬንድ ነው አሁን በኔ ባች ማርሰው ለክ ያመቱ መጀመሪያ ላይ ብቻችን ነው ነው every year like ሰለ the same ልጆች ጋር ነው አሁን ከ kg እስከ 12 እስከ 10ኛ ክፍል አብረን ተመርቋቸው ልጆች አሉ almost አንድ ክላስ እንኳን ሆኚ ና almost every year ያመቱ መጀመሪያ ላይ exclusively አብሮ ከጓደኞች ነው ጋር exclusively አንዱ ለሳምንት ያለ ይሆን ይችላል ከዛ በኋላ ንቀስ ይያልክም ተላመደን ወደ ጌም ስትገባ ወደ ጨዋታ ስትገባ ምናምን እንጂ ሞስሊ አፕረን ነበር ምን ነው እምናልባት የክረምት ላይ ያለው ጋፕ አለ ላይክ ክረምት ላይ አይ ቲንክ ይመስለኛል ክረምት ላይ ከልጅነት ጀምሮ ማረሰው ምንድነው የተለያዩ ሰመር ፕሮግራሞች ነበሩ ጌሞች ነበሩ ምናምን ምናምንና ይሄ አርት ነበረ ምናምን ሰርከስም የኔ ታይም ላይ አስተዋውሳለሁ ምናምን ያ ምን ያረጋል exclusively chant honal like missing በቃ ነው ከነሱ ጋር አልቀላቀለም ትሎ feeling አለች ያ i think effect ፈጥሮብኛል ቢያስባለን ያሁንም personally በጣም የቅርብ ጓደኞች ይምላቸው ልጆች ግቢ አብረው ያደጉ ልጆች ናቸው ነው አሁንም ድረስ effect አለው አብረ ረጅም ጊዜ ታሳልፋለ እንተንም ነው ምታልፍበትን መንገድ understand የሚያደርግህ እዛ ጋር አንተ ጋር ያለ ሰው አብዛኞቻችን ከተለያየ ባግራውንድ ነው የመጣነው personally ni aun benegre na te lij honye ne motechu aichu allo yeberechu bet moment tamma manamna na ya betam traumatic yone even no sal negro understand mi yadergew beni hiwot ust yalefe so sal negro sal awro ma bra na sitapkbiny malet no you can just zim bi abrew mekemet ichilalo ya leni betam tilik relief no ጓደኛ ሜክ ባደርግ ምናምን ባደርግ ኤክስፕሌን ማድረግ ይተበቅብኝ ውሎይን ኑሮይን እንዴት ነበር እንዴት ያሳለፍከው ምናምን ያ ደግሞ ኤግዞስቲንግ ነው ሶ አቮይድ እናደርጋለን ብዙ ጊዜ ትምህርት ቤት ከገባን ተወሰነ ጊዜ ብቻችን እንሆነ ከዛ በኋላ ነው የምንቀላቀለው አቲ ግሩፕ ግሩፕ ቪዥን ብቻችንን ነበር ሞስሊ ብዙ ጊዜ እንሆነ ኦኬ ስፔሲፊክ ኬዝ ያላችሁ ልጆች አሉ ኳስ በጣም ይወዱ ልጆች ባስኬት በጣም ይወዱ ልጆች they need it na so leila group tgebale leila saw gar tgebale personally demo betam arif yihonu lijoch yetmuna we wede nessu tsabale inji bizu gize bichachinin no mno assessment no mno hon anta uchi yeneberu qenat stumote yeneberu situation mnamna ital andand sewoch demo balefo aras lij mnamni gebal bilay neber na endeza lijoch ezaw gibi ust miyadgu kohona okay
ውጪ እንዳለው ልጅ ወይ ማንተ እንዳለ ኢሜጅ አባተና እናት የሚባል ነገር እንዳለ ኖሌጁ ላይ ኖራቸው ይችላል ስፔሲፊክሊ እና እነዛ ልጆች ምን ታይም ላይ ነው እንደዚህ ነበር ተብሎ የሚነገራቸው ከዛ ግቢ ማውጡ ከሆነ ሲመስለኝ ከሌላ ሰው ጋርም ስለማይገናኙ ብዙ ኤክስፖዠር ላይ ኖራቸው ብዬ ስለማሰብ ወይስ በቃ ይቻላል እነቱን ለመናገር somebody አስቀምጦ ኤክስፕሌን ሲያደርግላቸው ይቻላል ግራጁዋሊ አንደርስታንድ ታደርጋለህ ኦኬ ትምርት ቤት ኤክስፖዝድ ሆናለህ ቸርች የተለያየ አጋጣሚ ስለ ታይና ሰዎች እና ታባት እንዳላቸው አንደርስታንድ ታደርጋለህ እንጂ ለምሳሌ እኔ እናቴ ብቻ ነው ያደገች እና ታባት የሚለው ኮንሰፕት አንደርስታንድ ያደረኩት ጎረቤቶች ላይ ጓደኞች ላይ እቺ ነው ልጅ ያለው እንኳን so somebody will not going to switch you down and tell you like family ማለት እና ታባት ያለበት እናም ብሎ አይደለም እሺ አላየው አይ ቲንክ ስለ ኮንቨርሴሽኑ ዊርድ ምን ይመስለኛል ኤክስፕሌን ለማድረግ ይከብዳል ለምንድን ነው እኔ ሌሊ ሌሊ ይችላል ያለች ያንን ኮንፍሮንቴሽን የሚፈልግ ያለ ሳይመስለኝ ሶ ኤክስፕሌን ሲደረግ አይቻላል እስካሁን ቢደረግ ጥሩ ነው ለታስባል እንግዲህ ራሱ እግዚአብሔር ቁጭ ብሎ ካላስረዳቸው በስተቀር በሰውኛ የፈለገ ሳይኮሎጂ ልታጠናት ይችላል የፈለገ ከልጆች ጋር ልትሰራት ይችላል ለምንድን ነው የተለየው የሚለውን ጥያቄ ቢጠይቅ ምንድን ነው መላሽ የሚሆነው complicated note complicated ለብዙ ጥያቄዎች በር ይከፍታል so gradually we accept ማድረግን ያለበት personally ወይ ራስ የራስ conclusion ላይ መድረስ ያለበት እቺ ትልልቅ identity crisis which increase ሊያደርግ ይችላል ባይኒ አዎ ግን አለማውቁም ግን እነዛን identity crisis ዎች አይመጣም እና like for ያንንም እንድታልፉ ለማድረግ ከክብ ውስጥ አብራቹ እርስ በርስ ሆነ or like in the counseling ምናምን አሳልፋችሁ እንደዚህ አይነት ጊዜዎች ልጅ ያለን አላሳልፈንም personally አሁን ሰላም ጋር አይቻለሁ እነዚህ ለውጦች አሉ ለካውንስሊንግ ክፍት ነው ካውንስሊንግ ኢን ሴንስ አብሮ የሚሰሩ ሶሻል ወርከሮች ምናምን አሉ ያለ ላይሰንስት ግን personally ከነሱ ውጭ አለ ካውንስል ከፈለክ ፕሮቫይድ ይደረግልሃል ልጅ በነበረው ሰዓት ግን ካውንስሊንግ ኢዝ ኤ ፕሪቪሌጅ እኮ ስላብዛኝ ሶሳይቲ ብታወራ ቴራፒ እና ካውንስሊንግ ኢዝ ፕሪቪሌጅ የሆነ አይነት መኒ ሊኖር ይገባል የሆነ አይነት አንደርስታንዲንግ ፕላስ ሊኖር ይገባል ፐርሰናሊ በዚህ ሰዓት አለ ካውንስሊንግ ያደርጋሉ አብዛኞቹ ልጆች የሚፈልግ ሰው ፐርሰናሊ አሁን ሳወራ ነበርና አይ ቲንክ 13 14 ዓመት ሆኚ ከአንድ ልጅ ጋር እያወራ ነበርና አብዛኝ ሰላም ልጅ ካውንስሊንግ ይፈልጋል በሚለው ከታላቂ ነው በጣም ሲያወራ እየሰሙት ነበርና ልክ ነው እንደ ስፒሺስ ሰው ልጅ ያለፈበትን ትራውማ ሰውነቱ ላይ ይዞ የሚቀጥል እንስሳ ነው የሆነ አይነት ትራውማቲክ ኢቨንት ብናልፍ ይዘን ነው ከኛ ጋር ይኖራል ረጅም አመት ፊዚካሊ ማኒፌስት ላይ አድናዲ ያደርጋል እንደ ሻዶ እየተከተለ በስራት በጣም ይከተል በጣም እንትን ይላልና በኋላ ደግሞ የ ለዚህ ነው ቻል ዲቨሎፕመንት ላይ ስናይ እኮ እስከ 5 አመት ፋሚሊ አባተ ሂሮ ነው ከዛ ከአምስት እስከ ሰባት ከዛ እስከ 12 የተወሰነ ኩዌሽን ማድረግ ይችላል ስቲል ግን ፋሚሊ ጋር ከ12 በኋላ ነው ጓደኞች ምናን የሚለው ላይ የራስን ሴንስ ክሬት ይጣራሉ እኛ early exposed ይሆኑ ለዛ ነው early exposed ይሆኑ ለራሳችን ነው ለጓደኞቻችን ነው ስለዚህ early ነው ራሳችንን መጠየቅ የምንጀምረው early ነው ራሳችንን አይደንቲፋይ ማድረግ የምንጀምረው እና identity crisis ስራት አለ ያቱም ከየት ነው መጣውት የሚለው ጥያቄ በጣም ከባድ ጥያቄ ነው where do I belong in history ከየት ነው የመጣው ዘራረግ ከየት ነው የመጣው በኋላ ነው አይ ቲንክ ግቢ ከወጣ በኋላ ስለ ብሔር ምናምን መታወቂያ አይ ቲንክ ላውጣ አካባቢ ነው 18 ዓመት ሙሉ መታወቂያ ምናምን ላውጣ ብሔር አሉኝና ሰላም አለ እንዴ መሰለህ structure ዶን የተቀመጠ ነገር የለማ እኔ ብሔሬን አላውቀው ብሔር ባባት ነው ቆጥሯ እኔ አባቴን አላውቀው እናቴ ስታሳድገን እኔ እናቴን ታላቀቀልች ደብቃ ነው ያሳደገች ከፋሚሊ ለምን እንደሆነ አላውቅም ያንን እዛ ኮንክሉዥን ላይ ለምን ደረሰች አላውቅም ዘመድ ከመጥለው ሰው በሙሉ ሸሽጋ ነው ያሳደገች አይ ስለ ስጋ ዘመድ ካወራኝ እናቴ እናቴን ነው የማውቀው እናቴ አርፋለች ያንን ጥያቄ ሊመልስ የሚችል ሰው የለም እናቴም እህቴም ልጅ ነች ስለ ብሔር ምናምን ስጠየቅ ግራን አይደንቲፋይ ማድረግ አልችልም ከዛ ጋር ስለ እህት ስም ምናምን ትጠይቃለህና የእናት አባት ስም ትጠይቃለህ የእናት ዘመዶች የታካባቢ ነበሩ ምናምንና ሴንሰስ ምናምን ሲሞላ
አሮን ነው ያላክ እንት ለመናገር እኔ አርቲስት ከናቲ ጋር አድርጌያለሁ ፐርሰናሊ ምንም አይነት ደሞ ባክግራውንድ የሌላችሁ ልጆች ምንም አይነት ባክግራውንድ ስትሪልስ ነገርላችሁ ማትችላችሁ ልጆች እነሱ ጋር ያለው ደሞ ኩዌሽን ከባድ ነው ፐርሰናሊ እና አሁን አይ ቲንክ አንደርስታንድ አድርገውታል ሶ ምንም ማድረግ አንችልም በቃ ትላንትናችንን አክሰፕት አድርጋችሁ ማለፍ አለባችሁ ነገ መስራት አለባችሁ ትላለህ እኛ ልጅ በነበርንበት ታይም ግን ያለበት አሁን ግን የቸርቹ ሲረዳችሁ ነገር አለ ቸርች ላይ ምን ብለሞላ ብሄር ምን ብለሞላ በለሳደም አይደለም ሚያዋጣኝም ብለስኩ ሞላ አይ አክቹሊ እንዴት መሰለ ሆሳና ነው የተወለድኩት እኔ አሃ ያው በቃ ሶ እናቴ አዲስ አበባ ልጅ ነች ባጋጣሚ ለስራ ሄዳ እዛ ነው የተወለድኩ ሶ በርዝ ፕሌስ ነው ሆሳና ምለው ኮራ ለምን አድያለሁ ብያለሁ አይ ናይስ እንትን ቀላል ነው እንተነ ዲዳክቲቭ ምናም ጫማምር ሲ አ አንጂ በታይም ያዋጣን ብለም ደሞ እኛ ብዙን ሞላ ነበር አን ተበልታችኋል በጊዜው ያሉ ነባራዊ ኔትወርካችሁ ብትሞሉ ታውታውታው እንዲሚባል ነገር አለ እንዴ አይ ባይዘው ይባራብሉ ግልጽ አልነበረ 18 አመት የሞላኝ ታይም ማለት እንጂ ሀገራችን አሪስት የነበረች በታይም ነው ለውጥ አልነበረም በታይም እንጂ እኮ ለውጥ ሊመጣ ነበር ዊ ዶንት ኖ ለውጥ ይመጣ እንደነበረ ሶ አሪስት የነበረበት ታይም ነው የትኛውንም ሊምት ታርጌት ልትሆን ይችላል ዊ ዶንት ኖ ስለዚህ ኤክስክሉሲቭሊ ወጣ ማለት ነበረብ ፓወር ፕሌይ ሊከሪ ወጣ ማለት እንደዛ አርግኝ እንደዛ ቢይ ነው ስለ ቸርቹ እየጠየቀው ነበር ነበር አው እኔ ሰላሙ ሶስት አይነት ነገሮች አሉ ስለ ሪሊጂየስ ነገር ስታነሳ አይ ቲንክ ልጅ ያለን በጣም አንድ አትወሪ ነበር ሶ አንድ ሰው ሲገባ ኖርማሊ ሃይማኖቱ እንዲቀየር ይደረጋል ያው ለመከላከል ክሊንግ አድርገ መቀመጥ የለብም የሆላ ማንነት ላይ ሚል አይ ቲንክ ካስተመሪ ነገር ነበር ኢንዶክትሪኔትድ ይደረገ ወይም ፕላን ተደርጎ የነበረ ሳይሆን አሲን ጀስት ፕራክቲስ የነበረ ነገር ነበር ኤቭሪባዲ ልክስ ይመጣ የነበረን ማንነት ተዋለ ኦልሞስት ስሙላ የሚቀየርበት ታይም ነበር ሪሊጂየስ ሞሽ ከነበሩ ምናምን የሚቀየሩበት ታይሞች ነበሩ አሁን አይ ቲንክ ያ ነገር የለም መንግስትም ሬጉሌሽኖች አውጥቷል as an institution ሃይማኖት ኢንቮልቭድ ይሆናል መንግስት ኢንቮልቭድ ሆናል ከ አመተ ምህረቱን በስራት አላስተውስም ግን አውጥቷል ክልክል ነው as an institution ለምሳሌ ዛንት ማሰደጊያ ይዘ ዳታ ተቋም ይዘ ሃይማኖት ሊኖር አይገባም አትችልም ስለዚህ ሞናለት ሶ መንግስት ምንድነው ያደረገው personally አንተ ጋር ታሰደጊያለች እናት የሷን ሃይማኖት መከተል ትችላለ ቤት ውስጥ የሷ ሃይማኖት መከተል ይችላል ኦኬ እኛ ልጅ በነበርንበት ታይም ግን ኤቭሪባዲ ፕሮቴስታንት ነበር አንድ ኦርጋናይዜሽን አሰን ኦርጋናይዜሽን ፕሮቴስታንት ነበር ያቱም ሪሊጂየስ ሰረሞኒ ያለ ጧጧት ሰራተኞቹ ሙሉ አብረው ከኛ ጋር ያሳልፉ ነበር ዲቮሽን ነበር ምናምንና ከካራክተር ለመቅረጽ ኢዚ ነበር ያ ሶ ቢብሊካል ስቶሪዎችን አወራለሁ ከልጅነት ጀምሮ ካራክተርን ለማስተማር ቀላል ነው ቫልዩን ለማስተማር ቀላል ነው ህግን ለመንገር ቀላል ነው somebody in our of blue water በዚህ መንገድ ሄድ አትለው አትስረቅላ ማለት ከኔና ካንተ የሚበልጥ higher authority አለ እሱ አትስረቅብራል ብሎ ማስተማር ኢዚ ነበር እና እኔ personally ግቢም ሳልገባ ፊት ፕሮሲሳን ነበር እቺናት አይቲንክ ሃይማኖቷን ቀይራ ነበር ከፋሚሊዎቿ ጋር ማይ ቲንክ ቅርብ ያለውነችውና ሶ ለኔ ቀላል ያ ለአንዳንድ ሰዎች ግን ቀላል አይደለም አድገ የኖርክበትን ነገር ቀየረ no especially like ከስንት አመት ተያሉ ልጆች ነበር እንግባት የሚችሉት ባንተ ሰዓት ላይ ኡ በጣም እኔ አሁን በጣም ቫሪቲ ነበር ትልልቅ ልጆች የገቡ ልጆች አቀረ ለነሱ ተለይ ሪሊጂን ተማርክ በጣም ሊከብዳቸው ይችላል ኡ ያ አብዛኛው ሰው ፌክ አድርገው ይጣላል እዚህ ካለው ድረስ ችግር የለም ልክ ሲወጡ ግን የቀደመው ማንነት ይብሎ የሚያስቡትን ሪጌን ያደርጋሉ ብዙ ልጆች ወይዘት ይተላል ስም መጥራት ያስፈልግም ግን ወደ የኔ ነው ብለው ወደሚያስቡት ሃይማኖት እኔ ማንነቴን ይገልጻል ብለው ወደሚያስቡት ሪቨርት ያደርጋሉ። አብዛኞቻችን ባለንበት እንቀጥላለን ግን ብዙ ልጆች ይመለሳሉ። አይደንቲቲ ነው ማንነትን ፍለጋ አይ ቲንክ ይጀምራል መሰለኝ። ልክ ከግቢ ስትወጣ አብዛኞቻችን ግቢ ሆነን ልንጀምር እንችላለን ግን ልክ ትክክለኛ ጥያቄዎች መጠየቅ የምትጀምረው ከግቢ ስትወጣ ነው። ሪሊጂየስ ትልቅ ፋክተር ነው። እኔነት ላይ ማንነት ላይ ትልቅ ፋክተር አለው ሪሊጂየስ። ብዙ ልጆች እንትን ይላሉና ግን ለኔ አይ ቲንክ ልጅ ይያልን ታቀመናል አሰን ሪቹዋል
ጧትም ማታም ጸልያለሁ ሶ አይቲንክ ካራክተር ዴቨሎፕመንታችሁ ላይ የሆነ ለውጥ ያመጣል ብዬ ስላሰብኩ ነው ካውንስሊንግ ዴቨሎፕመንት ላይ ማታ ያደርጋል ልከነማ እሱ ብቻ ሳይሆን ግን አይቲንክ አብዛኞቻችን እናታባታተናል ለነና አስባለን እነታውም ሱኑና ሶ ከናት ካባት የሚበልጥ እግዚአብሔር አለ የሚለው ኮንሰፕት it was relief comfortable ከናትም ካባት የሚበልጥ የሚተጋጋኝ ዘመድ የልጅነት መዝሙሮች አሉና ቢብሊካል ስቶሪዎች አሉ መጽሐፍ ቅዱስ የተቀመጡ ታሪኮች አሉ ከናት ካባት በላይ ወዳለው የሚለው አምላክ እንዳለ ማሰብ was a relief ይሆነ ያንን i think ከስ ያሉ አላም ደውናል which is overwatch የሚያደርግ እግዚአብሔር አለ ነገሮች ለክላይምስ ላይ ይችላል እና ላፊነት ምስድ እግዚአብሔር አለ ይለውን በጣም ጠቅማል ቢያስባሉ ለዲሲፕሊንም ለብዙም ነገር በጣም ጠቅማል ሰላም ስትሮንግ የነበረው ሪሊጂየስ አክቲቪቲዎች ስትሮንግ የነበረው ታይም ላይ አብዛኛው ነገር አሪፍ ነበር ኮንትሮል ለማድረግ ኢዚ ነበር ሚስ ቢሄቪየሮች ብዙ አጣይ ነበር በኋላ ነገሮች ሲቀዘቅዙ ነው ችግር የሚመጣውና ጠቅማል ባይኔ ይጠቅማልም ሪሊጂየን ይጠቅማል ከዛ ተጨማሪ ቀደም ሪቹዋል ስትልመን ተዛ ላይ ይሄ ዴይ ቱ ዴይ አክቲቪቲያችሁ ላይ ምንትምትሏል ምንድነው ላሞች አሉ አትክልት ቦታዎች አሉ እንጨት ስራ መለማመድ ትችላላችሁ እና ያላችሁን ፍሪ ታይሞች በእንደዚህ አይነት አክቲቪቲዎች ማሳለፋችሁ በዛ ፓዝ እንዲቀጥል ያደረጋችሁ ነገር አለ ለምሳሌ ለክ በእንጨት ስራ ላይ ኤክስፐርት ሆኖ የሚወጣ ሰው ምናምን ወራትክልት ማለት አብዛኞቻችን ሌዚ ነን ኦፖርቹኒቲዎቻችን ዩዝ አናደርግም እንዴት ነው እኔ አሁን እርሊ አስባለሁና አቲን ከዘጠነኛ ክፍል ጀምሮ ከሆንክ በታይም ድሮ የነበረው ኮንሰፕት እንደው ከዘጠነኛ ክፍል ጀምሮ ከነበርክ ቴክኒክና ሙያ ያለው ሰላም ወደ 02 አካባቢ ወደ ላይ የሚገኝ ቴክኒክና ሙያ ያለው አና ማርያም አካባቢና እዛ ሄደ ይፈልከው ዲሲፕሊን መማር ይችላል እና ይከፈላል ዋው ይከፈላል ላይክ ሰመር ጆብ ነው ፍኪመን ይታሰብላል I was careless እኔም በዙሪያዬ የነበሩ ልጆች careless ነበር ለዚህ ኦፖርቹኒቲ አሁን ነው ሳስበው ይጠቅመኝ እንደነበረ እንጂ ብዙ ልጆች እንትን አይሉ አንዳንድ ልጆች ግን ስማርቶች ነበሩ በተለይ ስለ ታላላቆቻችን ሲያወሩ አሁን ትልልቅ ኦርጋኒዜሽን ያላቸው ልጆች አሉ ብረት ቤቶች ያሏቸው ምናነና they were smart I think ፓፒ ኤክስፖዠር ይመስለኛል ፓፒ ከፋውንደሮቹ አንዱ ፓፒ ነው እኛ ምንለው ሚስተር ዴቪድ ሩሽሊ የሱም ኢፌክት ይመስለኛልና ልጆችን ወደ ራሱ አቅርቦ የማሳየት ባህሪ ነበረው he was a builder ብዙ ነገሮችን ሰላም ላይ ሰርቷል personally በእጁ overwatch ያደረገና ለሱ ቅርብ የነበሩ ልጆች እንዴ ታላላቆች ኤክስፖዠር ነበራቸው ዛሬ ትልልቅ ተቋሞችን መመስረት ይችላል personally እና እኛ ዋሽካ ግን ስትመጣ እንሄል እንትን የለም ይሄ በጣም ዩዝ ማድረግ እንችላለን እርሻ ራስን ይቻላል እርሻ ነበር genuinely interested የነበረ ሰው ቢኖር እያንዳንዱ ነገር ማየት ይችላል germination ጀምሮ አለ greenhouses ነበር ናም ላይ ዶሮ ብትለኝ ጥንቻሉ ላይ ይቻሉ አይጥ ትንሾች አይቻሉና ይበሉ ናቸው ያው ያንተን ተስተላከ አይ አዲ ኤክስፐሪመንት ባቸዋላል ላይክ ደማቸው ውሸት ነበር ኦ አላቅም ለምን ይራቡ እንደነበር በታይሙ መዳይት ጥንቸል ይበላ ነበር ያንን አቃለ ጥንቸል ይበላ አይ ያገራ ይበላማ ጥንቸል ይበላም ተቀስተ ነጭሽ ነበር ኢንተረስትድ ነበር እኔ ፋሲኔት ያደርጉኝ ነበር ልክ ሲመጡ ምናምን መግደያ ማሽን አለች እቺ ገና ትራንክላይዝ ገና በእጃቸው ነበር የሚገልጹ እንደዚህ ነው በቃ አንገታቸው እንኳን አለ ሲገፉ ምናምን ስታይ በጣም ፋሲኔት ነው የሚያደርጉ ንሱ በጣም ከባድ ነበር ይመጡ ነበር ላይ ግሪን ሃውስ ስለነበረ አይ ቲንክ አሁን አዲስ አበባ ላይ እንደምታዩት ግሪን ሃውስ አልነበረም በታይም የለም ነበር ሰው ኤክስፖዠሩ አልነበረውምና የተወሰኑ የአበባ ዝርያዎች ታገኙ ሰላም ላይ ነው ኮምፖስት ነበራቸው ራሳቸው አፈር ያመጡልሃል ማለት ነው አሪፍ ነበር በታይም ግሪን ሃውስ እንቀሳቀስ ነበርና ለዛ ይመጡና ጥንቸል መኖሩን ሲሰሙ አይችሉም በጣም ብዙ ሰዎች ተሰየሽ ነበር ነጮች ላይ እንበላለን ብሎ ነው እንዴ መስች ግሪን ሃውስ ወደም ይበልጥ ግን አሁን ስራ ምናምን ስሰሰሩ ክረምት ላይ ገንዘቡ እንዴት ነው የምትጠቀሙበት? አንያል ሰሩ እሺ አይ ስለ ያው ባጠቃላይ ይሰሩ ሰዎች ሰው
እንዴት ነው የሚያረጉት ብሩ? ዛው ግቢ ውስጥ የምትጠቀምበት ነገር ይኖራል? አዎ ይችላል። መጥለምና ለዚህ ወጪ ወጣ ነው? አዎ በተለያየ አጋጣሚዎች ለውጪ ስትወጣ እና እንዴት አይታችሁት ከሆነ መግቢያ ከክሊኒኳ ብዙሩ ካደለች የተወሰነ ብዙሩ ካደለችምና የሆነ ነገር ካለክ ለመግዛት ያን ያህል አይ ቲንክ አይከብድ። ያ ማን ያ ቲንክ እንደ ሰመር ስራይ ሰራሁት ስንተኛ ፍል ሲጨርስ ወንደ ወንድራድ ላይ አሁን ችግኝ ሰቡ እንደሚተክሉ አይደለም እኛ ድሮ ነው የጀመረው 2005 ላይ ይታይ 2005 ላይ ችግኝ ሲተከል የተወሰነ ልጆች ሆነን አይ ቲንክ ወንድራድ ውስጥ በጣም ብዙ ችግኝ ተክለናል። ወንድራድ ትምህርት ቤት ውስጥ ኤሌመንተሪ ትምህርት ቤት ውስጥ የተከፈለኝ ገንዘብ አልነበረ አክቹሊ ፊዚክስ መጽሐፍ ነበር ዘጠነኛ ክፍል እየገባሁ ፊዚክስ መጽሐፍ ነበር ለኔ የተከፈለኝ ብቻኝ የሰራሁት ስራ ክረምት ላይ እሱ ሌሎች ልጆች ግን ምን ያደርጉባቸው እንደነበር አላቅም ብር ምን ላድርግበት ይችላል ስለሀገር ኤቭሪቲንግ አይ ኒድ ራስን ስፖይል ታደርግት ይችላል የተወሰነ ነገር ከስተምራን እንጂ ብዙ አይታየኝም ነበር ሾፒንግ ምናምን ተወጡ ነበር ምን አይ ዶንት ኖ ሱቅ ምናምን ሄዳችሁ ስለዚህ ልብስ ምናምን እዛው ነው ይመጣላችሁ ከተወሰነ ኢጅ በኋላ አክቹሊ የልብስ መምጣት ቀርቶ ነበር ሶ ሾፒንግ አልክ እሱ ነው ተጫቃለ ተወሰነ ጊዜ ራሳችሁ እየወጣችሁ መግዛት ጀምራችሁ ኖርማሊ ከእናት ጋር ነው ኦቨርዋች የሚያደርግ ጋርዲያን ያስፈልጋል ልክ ሶ ይዛት ሄዳልሽ የምታቆው ቦታ ወር እዚህ ቦታ ነው ፈልገው ካልክ የተወሰነ ልጆች አብረን ነውና ወጣን እንገዛ ነበር ኦኬ አይ ቲንክ ግቢ ስቆጣ ድረስ እንደዛ ነው ያደረኩት ወደ አይ ቲንክ 4 አመት 5 አመት ልብስ ራሴ መግዛት እዚህ ለኛ እንትን አለ የጉዲፈቻ አይነት ፕሮግራም ነበር ከዛ ቢት በጣም ይድሩ ታሪኮች ሰማለሁ ከሰላም ይድሩ ልጆች እንዳሉ ገና ይቻላል አሰን ኢንስቲትዩሽን ጉዲፈቻ ማድረግ አይቻለም ሴቶችና አና ጉዳይ በኩል ነው የሚሄደው በጣም የድሮ ስቶሪዎች ካልሆነ እኔ አላስተውስም ማንንም እዛ ሰላም ከገቡ ሌላ ሰው መውሰድ አይችልም እነዛ ልጆች ነው አይችልም መንግስት እኮ ኦቨርዋች እንድታደርግ ኃላፊነት ሰጥቷል ተጠያቂ ነህ ለዛ ልጅ ግን አሁን አንዳንድ ጊዜ የተሻለ እድል ይኖራቸዋል ተብሎ ይታሰባል ለምሳሌ አሁን ውጭ የሚሄዱ ህጻናቶች ምናምን እንደ ሀገር እንዳቆምን ታውቃላችሁ አይደል ጉዲፈቻ እንደ ሀገር ቆማል ወደ ውጭ ማለት አሁን ቆማል ሙሉ ለሙሉ ቆማል ወደ ውጭ አይቻል ለምዴ ቆማል ታቆ ነገር አለ ውጪ ኤክስፖዠሩ አሪፍ አይደለም አሪፍ ኦፖርቹኒቲ ያላችሁ ልጆች አሉ ግን እዛ ሄደ በርግጠኝነት ወይ አይደንቲቲ ክራይሲስ ይገጥማል ወይ ምናምንና ኦቨርዋች ማድረግ አትችልም ከሀገር ውጪ ነው ያለው ያንን ሰው ጀጅ ማድረግ አትችልም ህግ ላይ ልታቆመው አትችልም ያኔ ይሄ ሎ በተላለፈ ታይም ላይ ማስተውስ የነበረው አንድ ጻን ልጅ ሽንት ቤት ሲንክ ላይ ፍሪዝ አርጋ መሞቷት ሲለኛል ይሄ አሰክ እንደ ታሪክ ነበር ሀበሻ ልጅ አዶፕት ተደርጋ ሄዳ አይ ቲንክ አሜሪካ ይመስለኛል በምን አጥፍታ እንደሆነ አላቅም ዘግተውባት ሳትበላ ፍሪዝ አድርጋ ሞታ የነበረችበት ታይም ነው እንዴት ፍሪዝ አረገች ዊንተር እነሱ ጋር ታቃለ ቤት ውስጥ ፍሪዝ አረገች ቤት ውስጥ ፍሪዝ አድርጋ ሞታ ሶ እኔ ይሄ ህግ በወጣበት ታይም ማስታወሰው እሱ ነው አሁን አይ ቲንክ ነው ሴቶችና አዲስ አበባ ሴቶችና ጻና ጉዳይ አንድ ሰው አለ በጣም ቅርብ የሆንኩት ሰው በስራ አጋጣሚ ሄጄ ታወቀን ምናልና ላስት ዊክ እሁድ ለት የተወሰኑ ህጻናት አሁን ሲሰጠ ይቻሉ የሀገር ውስጥ ጉዲፈቻ ይበረታታል አለ አሁንም መንግስት በጣም እየሰራበት ያለው እሱ የሀገር ውስጥ ጉዲፈቻ እንዲኖር ይፈልጋል እና ልጆቹ የሚያድጉት እነሱን የሚመስሉ ሰዎች ነው ካልቸራቸው እነሱን የሚመስሉ ፍሊፕ አውት ያደረጉበት የሚሆን ታሚ መጥተው ወይ የአይደንቲቲ ጥያቄ ምና ሲነሳ እንዲሁኝ እንዲተፈጥሮ ምናን አይሉም ያሉበት ሶሳይቲ ይሄ ነው ከልጅነታቸው የሚናገሩትን ቋንቋ እየተናገሩ ያድጋሉ እና ያ አሪፍ ይመስለኛል ወደ ውጪ ግን እድሉ ቢኖርም ሪስኩን መውሰድ አስቸጋሪ ነገር ውስጥ ጉዲፈቻ ግን ብዙ አለ ኢንስቲትዩሽኖች ምራታቸው ኢንስቲትዩሽን ሳይሆን ሜንሊ ይሄንን ይዞ እየሰራ ያለው አዲስ አበባ ሴቶች ጻና ጉዳይ ነው በጣም እየሰራበት ያለው አዲስ አበባ ብቻ አሪፍ አፕሮች አለው ዛ እኔ ማይ አሁን መረጃውም ያለኝ ኦኬ ፐርሰናሊ በዚህ ጉዳይ ይሳራ ያለ ሰው አለ በጣም ሰሞኑን ያወራንም ነውና
እዚህ ጋር መጣት የፊትም አክቹሊ ስላልቻልኩ እንጂ እሱ ጋር ሄዳለሁ ብዬ ነበር ሶ ማማለት ያለብ ኳሊፊኬሽኖች ይኖራሉ ይተበቅበት ነገር አለ ግን ብዙ ሰው ይፈልጋል አምባሌ ነውጃ አስባችሁት ከሆነ ባለፈው ጥቂት አመታት አገራችን ውስጥ ያለው ነገር አሪፍ አይደለም የተለያየ ቡድኖች ግድያዎች አሉ ፈናቅሎች አሉ ያለ እናት ያለ አባት ያለ አሳዳጊ ያሉ ልጆች በጣም ብዙ ናቸው በጣም ብዙ ናቸው እና ያወራሁት ደብረ ብርሃን ላይ አሉ አሁን ሰፍሮ ያሉ ሰዎች አሉ ከዛ ልጆች ሊወስዱ ፈልገው አዲስ አበባ ላይ በጣም ብዙ ሰው አሰልጠነው ኤክስፖዠሩን ሰርተው ፕሮሰሱ ሊያልቅላቸው እንዳለ ቻሉን ያወራኝ ፐርሰናሊ እኔ ራሴ ሄጂ ማየት ፈልጋለሁ እዛ ጋር ያለውን ችግር አንደርስታንድ ማድረግ ፈልጋለሁ አንድ ያለው ነገር ምንድነው ለፖሊስ መረጃ መስጠት አለበት ልጆቹ እነማን ናቸው ስማቸው ምንድነው ባክግራውንድ ስቶሪ ያስፈልጋል ምን ሰዓት ላይ ልጅ ጥያቄ ቢጠይቅ መመለስ መቻል ስላለብ ከዛ አንጻር ካልሆነ አዲስ አበባ ላይ ያለው ነገር አይፍ ኢትዮጵያ ላይ ያለው ነገር አይፍ ብዙ ሰው አዶፕት ማድረግ ይፈልጋል ከልጆቻቸው ጋር የሚያሳድጉት ሰው ይፈልጋሉ አሁን ክሊኒካሊ የሚያየ ከሆነ ብዙ ሰው ይችላል አቅመዋል ከራሱ ባለፈ ሌላ ፋሚሊ ሰፖርት ማድረግ ይችላልና የሚፈልግ ሰው ካለ ስትራክቸሩ በትክክል ከተዘረጋ አይ ቲንክ ለክ እንዳልከው ነው ከፖሊስ ጋር ያለው ኮሙኒኬሽን እንዴት ነው እሱ ነው አሁን አይ ቲንክ ያዛቸው ደብራፍራኒ ብዙ ልጆች አሉ ስናወራ ምንድነው ያለኝ አሰኒሹ የያዘን ነገር ወረቀት ላክን አለ የልጆቹን ባክግራውንድ አይ ቲንክ ሞልተው እንዲሰጡ መምላት አልቻሉ ያን ያዛቸው እንደዚህ እንደዚህ አይነት ነገሮች አሉ አሁን ፖሊስ ጋር መንገር ሊሆን ይችላልሽ ተጥሎ ብታይ ባክግራውንድ ስለማይታወቅ ፕሮሰስ ለማድረግ በጣም ያስቸግራል ዳኛም አይፈቅድልህም ፕሮሰሶቹን የሚያዩት ዳኞች ነገ ፋሚሊ እኔን ብሎ ቢመጣ በጣም ያስቸግር ነው ማለት ነው እና ረጅም ፕሮሰስ ነው የሚሆነው እሱ ጋዜጣ ላይ መነገር አለበት ኦኬ ምናምንና ከዛ በኋላ ነው ማለት ነው ፕሮሰሱን ያረዝመዋል ነው አይ ኮምፕሊኬትድ ይሆናል ለልክ እንዳልከው ልክ ነው ለከመል ለገና መጥቶ ፓረንቶቹ ሊሆን ይችላሉ ወይም የሱ ሪሌቲቭስ ሊሆን ይችላሉ ለኔ ልጅ ነው ካለ ምን ሊታርገ ታረገ እዛ ጋር ሁለት ነገር ብሮክ ልታደርጉ ልጁ ለምዷል አዶፕት ተደርጎ ምናምን እዛ ጋር ላይክ ቦንድ ክሬት አድርጓል ያ በትክክል ደሞ ፋሚሊውን ካገኘ ምን ልትለው ለነዛ ሰዎች በዛ ታይም ፍሬም ግን ምንድነው ሃፕን የሚያደርገው ልጁ ላይ ነው ለምሳሌ ፕሮሰሱ በሚረዝምበት ሰዓት ጋዜጣ ላይ የምታሳውጀበት ሰዓት አላቀም ምን ያህል ሰዓት እንደሚቆይ ልጁ የት ነው የሚሆነው መንግስት የተለያየ ማቆያዎች አሉት መንግስትም ፐርሰናል ይዛና ማሰደጊያዎች አሉት እንግዲህ ከጫኔ መዳለያ ምን አቃለው ኩልፌ ማከባቢ እንዳላቸው አቃለው አዲስ አበባ ላይ አለ ለሳናት ስትሆንና በኔጅ ይሆን ይላያል እያንዳንዱ ፋሲሊቲ ደግሞ ኩል የሆነ ነገር አያቀርብልህ እኔ ሰላም ውስጥ ያደኩበት መንገድ አቋለው ደሴም ዌይ ትሪት ይደረጋል ይላልስም እኔ ልጆች ማሞቂያ የነበራቸው ልጆች አራስ የነበሩበት ታይም ላይ በጣም ኮንሲደር ተደርጎላቸው እያንዳንዱ ሙቭ ፋኪን ቤት ምናምን ይሄ ነገር ነበር በመንግስት አቅም ያይኖራል ይላልስም ማለት አራስ የሆኑ ልጆች ላይ ሰጣይ ወይ ደግሞ ካራስነት አልፎ ስካራታ ነው ተናለ ልጆች በጣም ኬርፉል የሆነ ነገር የሚፈልግ ነው ግን መንግስት ካለው አቅም አንፃር ያንን ይችላል ቢያላስ አዎ ፕራይቬት እንትኖች ጋር ኮላቦሬት ካላደረገ ከፕራይቬት ኢንስቲትዩሽኖች ጋር ነው ፐርሰናሊ እኔ አሁን ባለፈው ካወራኝ በኋላ በጣም ኢንትሪግድ ሆኛለሁና ቦረም ላይን ላይ ያለው ፕሮብሌም ምንድነው እኔ አይ ቲንክ ከልጅነት ጀምሮ እንደዚህ አይነት ነገር ይስማኛል ያለፍኩበት ነው ኤክስፒሪንስ ማየው ምንድነው አይ ቲንክ ያለ እኔ አማይነኝና ያለ ምክንያት እግዚአብሔር ይሄንን ህይወት እንዳልፍ ፈቀደም ያ ብዙ ሰፈር ያደረኩበት ነገር አለ ፐርሰናሊ እኔ አልፋለው ይሄ ማለሰባቸው ለሊቶች ነበሩ ፐርሰናሊ ብቻዬን በጣም ጨንቆኝ መሞት የሚመስሉኝ ለሊቶችን አሳልፌያለሁ ሜንታል ስትራግል ሳደርግ በጣም ብዙ ያለ ያሳልፍኩባቸው ሞመንቶች አሉና አይ ቲንክ አሁን አንደርስታንድ ሳደርገውና ሲመስለኝ ለሌሎች መኖር እንድችል ሊሆን ይችላል እኔ በጣም መስራት ፈልጋለሁ ልጆች ላይ በጣም መስራት ፈልጋለሁና ወጣቶች ላይ መስራት ፈልጋለሁ ያለ ባግ ይሄ የሰው ልጅ ማንነት ሲሰራ ትላንት ዛሬውና ነገው አንድ ላይ መሆን አለበት አብዛኞቻችን ትላንትናችን ቮይድ ነው ብላክ ነው መልሰው መልሳት ይችላል ጥያቄ ነጋችንንም ማየት አንችልም ነጋችንን ደግሞ ያስጨንቀናል እኔ ረጅም አመት በጣም ሲቪየር የሆነ አንዘርት ያለብኝ ረጅም አመት
ይሄንን ጥቂት ወራት ነው አይ ቲንክ በአብዛኛው ነገር የቀለለኝ ራሴን ያረጋጋው የመጣው እንጂ እንዴት አርገም እንደዛ አረቀ የተለያዩ ነገሮች ሞክሬያለሁ ፐርሰናሊ በጣም ብዙ ነገሮች ሞክሬያለሁ ለሰዓት ማውራት አትችሉ ነው ወንድ ልጅ ነኝ ሶ እንደዚህ እንደዚህ ሆኜ እንደዚህ ኢትስ ከባድ የፈለጋይን ቢስ ፍሬንድሊ ነው ማለት ይችላል እና ጆርናል ማስብ ያለው አይሆንም ስቲል ዳትስ ከባድ እና ከጥቂት ወራት በፊት አይ ቲንክ ደብረዘይት ለስራ ነበርኩኝ አዲስ አበባ ነው ደብረዘይት የተመላለስኩ ስራ ነበርና አይ ቲንክ ከወርክ ኢንቫይሮንመንቱን ከምን ማንጻር በጣም ፈቲ ከባድ ምሎታ የማይሰለፉ ተዛ ነኝ ጂዝ ሎድ ነበርውም ሰራበት ኤሪያ ማለትና psychologically በጣም affected ሆኜ ነበርና አይ ቲንክ የተወሰነሽ ጊዜ ሳልፍኩት ደኔ ጂጂትሱ የሞከርኩ ነበር ሶ አዲስ አበባ ላይ መጣለው የጁቬንትስ ክለብ ጂጂትሱ አላቸውና አይ ቲንክ ምን ያደርጋል ፊዚካሊ ዛጋርኒ አርምድ ባንክ አንገቴን አንቀህን ከሆነ በዛሽ ሞመንት ማተርም ያደርገው እንተናም ልጅ የሞጣቴ ስለ ህይወት ማስባቸው አብዛኞቹ ጥያቄዎች እና ለተወሰነ ጊዜ ያ ደርቶኛል በኋላ ግን ሎንግ ተርም ሶሉሽን አስፈልግ ነበር ከዛች ማሳለፋት ሁለት እና አንድ ሰዓት ማለፈ ሎንግ ተርም ላላሲ እንደም ይያለውና አይ ቲንክ የዓላማ የምንድነው የሚለው ኳሽን ማመለስ የተሻለ ነው ፐርፐስ ሲኖር ጭንቀት አብዛኛው ይሄ አንዘቲ የምንለው ነገር የሚመጣው ነገና ካለማወቅ ነው ፕሪዲክታብል የሆነ ነገር አለን ብሎ ከማሰብ ነው የትጋር ላንድ አድርግ ይችላልው አብዛኞቹዎችን ህይወታችን ደ ፕሮጀክት አለ ሞሽን ነው ሶ ላንድ ምን አደርግበት ቦታ ያስፈራናል የቱ ጋር ነው መከተለው የሚለው ነገር ያስፈራናል ነገ ምንድነው የሚለው ጥያቄ በጣም ውስጤ ያለ ነገር ነውና መመለስ የሚቻለው ራሴን ለምን ዴዲኬት ላድርግ ብሎ መወሰን ተፈጠርኩበት አላማ ምንድነው ምንድነው አላማዬ ምንድነው የሚለው መመለስ እንችልም ያንን ጭንቀት አይ ቲንክ አሁንም አለ አሁንም ያስቸግረኝ ነገር አለ ግን አይ ቲንክ ዴይ ባይ ዴይ የቀለለ የሚመጣው ራሴን ለሆነ አላማ ስሰጥ ነው ራሴን ማስገዛትለት ነገር ሲኖር ነው እና ትልቁ ነገር በህይወት አሁንም የማስበው ለወደፊትም ማድረጓለው የማስበው መስራት ነው እኔ ማልፈበት ህይወትስ የሚያልፉ ልጆች አሉ ከዚህ በኋላ አይ ቲንክ ጥቂት ሳምንታት በፊት ከዲቪ ላይ የሰማው ነበር የሆነ ሪፖርትና ወደ 16 ሚሊዮን ህጻናት የጉልበት ብዝበዛ ውስጥ ያልፋሉ ኢትዮጵያ ውስጥ ያለው 36 ሚሊዮን በጣም ብዙ ቁጥር በጣም ብዙ ቁጥር ነው 16 ሚሊዮን ማለት እና ምን ያህል ልጆች ወጣቶች ናቸው ምን ያህል ኢትዮጵያ ውስጥ ልጆች ህጻናት ናቸው ሶ ለጉልበት ብዝበዛም ታጋልጠው ልጅ ምን ያህል ልጅ ነው ከዛ ውስጥ ራሴን እየጠየቅኩኝ ነበርና አብዛኛው ልጅ እኮ እንደኔ ወላጅ አልባ ሊሆን ይችላል ከሱም ቨልነራብል ግሩፕ ልታደር ስታደርገው ነው ብዝበዛ ውስጥ ሊገባ የሚችለው እናት አባቱ ሳይኖሩ ሲቀር ጋርዲያን ሳይኖሩ ሲቀር ወይ ደግሞ ዊክስ ይሆን ያ ስትራክቸር ዊክስ ይሆን ነው እና የሆነ አይነት ወይ ክሬት ባደርግ ደስ ይለኛል አትሊስት ኦርፋኔጅ እንዲኖረኝ አይደለም ያሉ ኦርፋኔጆች ግን ሄጄ ልጆችን ባወራ ደስተኛ ነኝ ቀደም እንዳልከው ነው ለከ አንተ ምረዳ አብረ ያደገ ልጅ ነው ስለህ ትክክለኛ ሚሴጅ ይዞ እኮ ሳይኮሎጂ አጥንቶ PhD ኖሮ ልትመጣት ይችላል በእርግጠኝነት ነገር ልጆች ሊሰሙ ፈቃደኛ ይችላል ያ እንዳቃለ ውስጣቸዋለሁ ነገር ግቢ እኔ ሰላም ገብቻ አወራቸዋለሁና አንድ ልጅ ያወያዩዋቸው ምን እንዳልኩ አላስተውስም ግን ድግዝቅ ብሎ ሳክስ አለኝና በታይም ተናድጂ ተናገርኩትና እሱም ይመስለው እንደነው ያው አላለፍክበት ምን የማልፍበትን በታይሙ አንተ ተመችቶ ነው ያለፍከው ነው እሱ ጋር ያለው ነገር ሶ እኔ እሱ ባለፈበት መንገድ በትክክል አልፌ ሊቀበልኝ ካልፈለገ ወይም ካስቸገረው ሌላ ሰው ደግሞ መጥቶ ቢነግረው እንዴት ነው ሊቀበል የሚችል እንዴት ነው አድሬስ ማድረግ የምትችለው አላ ዛሌ ብረም መስራት ፈልጋለሁ ምንድነው እዛም የሚያድጉ ልጆች ላይ ያለው ትልቁ ተጽዕኖ ምንድነው አሁን በጣም የሚያስቸግራቸው ነገር ከፐርሰናል ኤክስፒሪንስ ካላወረሁ ያንደም ሰው ነገር አም ቫሪ ያደርጋል ኦኬ እኔ አስቸግረኝ የነበረው ነገር የ እናት ያለፈችበት ሰርከምስታንሶች
ደስተኛ አልነበርኩም እናቴ ስታርፍ የነበረ ሰርከምስታንሶች ደስተኛ አልነበርኩምና ያ ነገር ሊንገር አርጎ ራሴ ጋር ቀርቶ ነበር ማረሳው ከ አይ ቲንክ እንደ ነገ ልትሞት ማታ ላይ ስራ ልጥፍ ቤተኝቼ ነበር እናቴ ጋርና አይ ቲንክ ለሳምንታት ለወራት በጣም ታማ ነበር በታይም የመጨረሻ ቀን ነው አለኝ ማታ እንደ ማታ ሽውስ በጣም ታቃጥል ነበር ድርቅ ብላ ነበር ማማ ሲስተርንሽ ምትከባከባት በታይም 9 አመት ሆነ ይታይ ዋ 9 አመት ሆነ ሷንጅ በቃ ምትችለውን ሁሉ ያረጋች ያለችው ቲን በዙሪያችን ሰዎች ያን ያህል አልነበሩምና ስትመክራት አስተውሳለሁ ቲን ሙዛዚም ነው የመጨረሻም ቃል እና ለእናት ያ በጣም ከባድ ነገር ከብዙ ነገር ድብቃን ያሳደገች ፋሚሊ የሚባል ነገር ኤክስፖዠር የለንም ሰው እሷ እዛ ጋር አረፈሽ ማለት አሳለፈ ለሰጠን የምትችለው እግዚአብሔር ምንም አይነት ስትራክቸር የለም እና ያ ሰርከምስታንስ እኔ ጋር ረጅም ጊዜ ቆይቷል አሁንም አንዳንዴ በቃ ይሰማኛል ልክ አይደለም ሰው እንደዛ ማለፍ ልክ አልነበረ ሽውስ በጣም ታቃጥል ነበር እናንና አይ ቲንክ አርፋም ለሰዓታት ያ ጧት ነው ወቅ ነው ስንነሳ ከንግልፍ ለሰዓታት ማንም ሰው አልነበረም ብቻ ሰው ከዛ መንግስት ነው የቀብር ስነ ስርዓት ማን ያስፈጸመው እናም እኔስ ከዛሬ እናቴ እንዴት እንደተቀበረች አላውቅም አንንም ቀን ታክሰለ ጉድባይ እንኳን ለማለት እናቴን ቻው ለማለት እስከዛሬ ቻንሱን አላገኘሁም ያ አልነበረኝምና በኋላ ለቀብሯ የት እንደተደረገ አላውቅም እንዴት እንደተደረገ አላውቅም ያንን ቻንስ ምን ሳድርገዋለሁ ሰው በህይወት ጀኒን የሆነ ሪሌሽንሺፕ የነበረኝ ከእናቴ ጋር ስቲል አይ ቲንክ አሁን ድረስ ጀኒን የሆነ ሪሌሽንሺፕ ከሰው ጋር ክሬት ማድረግ አልችልም ቤዝድ ኦን የሆነ አላማ ቤዝድ ኦን የሆነ ነገር ሰርከምስታንስ አብሬ ከሰው ጋር ልሆን ይችላል ልግባባ ይችላል ጀኒን የሆነ አንደርስታንዲንግ ላቭ ምናምን የምትለው ኮንሰፕት ጋር በጣም ስቲል አስቸጋሪ ነው ሰው ትልቁ ፕሮብሌም የምልህ ምንድን ነው አታችመንት ኢሹ አለብኝ ከማንም ጋር አታች ማድረግ አልችልም ይሄ ለኔ ትራማቲክ ምለው ነገር ነው ሶ እና በእናትና አባባት ማለት በተፈጠረ ጸብ ወላጅ አለ ባይሆኑ ልጆች ደሞ አሉ ያ ሶ አንደኛው ስራ ቤት ይሄዳል አንደኛው ይሞታል ወር የሆነ አይነት ብቻ እያንዳንዱ ሰው የሚያልፍበት ትራማቲክ የሆነ ኢቨንት አለው እና አሰብ ሁሉ ግን አሰ ጀነሬሽን ምን የነበረበት ታይም ትልቁ ችግራችን የነበረው ነገር ምንድነው ደስታ ማጣት ጆይ ማጣት ህይወት ላይ ትላንትናችን ሊሆን ይችላል የነጋችን ጥያቄ ሊሆን ይችላል ደስታ ማጣት በጣም ከባድ ፓርት ነበርና ስለ አላማ ስለ ነገ የሚያወራን ሰውም አይ ቲንክ ያን ያህል ሰው አልነበረ አብዛኞቻችን እኔ በዙሪያ የሚያሉ እንዶች ነንና ወንድ ልጅና አንድ ልትመራ የምትችልበት መንገድ አላማ እንዲኖረው ማድረግ ማለት እንደዲኬት ማድረግ የሚችልበት ነገር እንዲኖረው ማድረግ መሞት ባይችል የሚኖርለት ነገር መፍጠር እንደውታደር የሚሞትለት ነገር ባይኖር እንኳን ህይወቱን ሳክሪፋይ አድርጎ የሚኖርለት ነገር መፍጠር ነውና እኔ ስለዚህ አይለኝ ያወራኝ ሰው የለም ለጎስ ተማሪ ነበርኩ በፈልገው ኢንጂነሪንግ ነበር ማጣው ፈልገው ኤሌክትሮኒክ ኢንጂነሪንግ ይጃጣ ነው ስለ ህይወት ስለ አላማ በጠይቀኝ ምንም ውስጥ የነበረ ነገር የለም ያ ማለት እንደዛ ነው ከኛ ካምፓስ በነበርኩ ታይም ነው አብዛኛው ነገር ያያየው ወዴት ምን እንደምፈልግ በህይወት ምን መስራት እንዳለብኝ እየታየኝ የመጣው አላይ አርፍጄ ነበር አራት አመት ዩኒቨርሲቲ ላይ ካሳለፍኩ በኋላ የነበረኝ ብቻኛ አማራጭ መመረቅ ያንን ወጥቼ ሳይኮሎጂ አጠናለሁ አለልህም ቻይል ሳይኮሎጂ አጠናለሁ አለልህም አላ ዞቅ አብዛኛው ስትራቴጂክ ኒዳችን ላይ አልተሰራ አሁንም ያለው ነገር ይሰራል በያላስም አብዛኛው ሰው ጋር ካለው ነገር አሁን ስለ እንደ ሰላም ብቻ ሳይሆን እንደ ሀገር በተወራ እንደ ዓለም ቢወራ ኦፋኒጅ ውስጥ የሚያልፉ ልጆች ስትራቴጂክ ኒዳቸው ላይ ይሰራል ቤዚክ ኒዳችን ላይ ይሮጥና ሶ ሰርቴን ኤጅ ላይ ስንደርስ ከግቢ እንወጣለን ከዛ በኋላስ ምን ኖርለት ነገር እኮ ያስፈልገናል እና ነው ሰው ለፋሚሊ ሲኖር ታያዋለህ ራሱ ለዲኬት አድርጎ የሆነ ነገር ውስጥ ያሳልፍ ለምን እናቶች ለእናት አባት ያሳድገውኛል እንዲዛ ያደርገውልኛል ይልሃል ነው እኔ ዲኬት መሆንለት ሰው የለኝም ከሰው ካወራን ስለዚህ
قدام بلا نيكسبوز بنهون يهونا نقدر أتشيف إنه من نادر بنناسب يهونا نقدر لمسات بنفلك so visionary لمون أي كبد أنا ما أدري ما هو بدي زني هون social كيز عن سيتي مسرات لما فلك ليهم كلا لما سووتش founder مهون فلقوه كلا له يراساتشون campaigns كريس ما رجلي فلقوه كلا له تللك business وشران ما رجلي أسفه كلا له يا exposure إلا ما كل سلام أكتر أصدقوني ناسوتش يعني هل تمشي تمارون ناسوتش أعرفه زعارين برضو لاني basic نيدين strategic نيدارل على ما نلوا تا نعين انتكرت ما لين صن دموني vision ده ما درج على نبرم دكتور نينجينر ليلو يجلا لونجي زعارا شو ما درجوا نقدر منتنو يبدأ كاتشو just يعني هل مل سال نبر I think يانو strategic نيداتشل يا يسرى كسنت عامة بوالا لو ميوتوت وين بنانتا كذي وين ما هوني علو اتكير ستاندرد I think 18 لغالي مياو سلميتشال 18 بوالا 18 بوالا بقى كوميونيتي جوينت عدر غالة سلام إسايل لنا ميلاو سايم individual leading program نيالو so financially support در غالة باوري توساري حل برشتا اسبي زهن ران مادر غانتا لافي نتنو كلاس ميريكا لبي انت على فينات نو سرا ميريكا لبي انت على فينات هيواتن كفاينانس بالدفع ران متعرقو عسنا وارث سو عود اسكا 18 عامتو عند سو بليلا سو سيبلا سيتتا سيمار ينورن سو 18 عامتو لي وطانا برن ستالن فيغريت اوت فاينانس راس مانيج ادرغ مالت اي كبد يا يونيفرسيتي مكو ستكبا اندزا نو አይ at least universities ገባ you have the freedom to go you know የፈለከውን ነገር አድርገ ውጪ ወለ ከሌላ ሰው ጋር ተገናኝተህ መመለስ ትችላለህ የአንድ ተማሪ ዩኒቨርሲቲ ሲገባም እንደዛው ነው የሚሆነው ነው ማለት አረና ዩኒቨርሲቲ መግባትና መኖር የተለያየ ነገር ነው አዎ ራስን ይችላል ዩኒቨርሲቲም ሲገባ መንግስት ነው የሚቀልብ ቤት አለ ትምርት ነው የምትሄደው በቃ ዩኒቨርሲቲ ምኩ ምን ታደርጋለህ ኮምፓውንድ ነው የሚቀየረው እንጂ አሁን በነ ኤፍሬም ኬዝም 18 አመት ሆነ ስትወጣ ገንዘብ ይሰጣል ስራም ሰራ ከሆነ ራስን ማኔጅ ታደርጋለህ በተሰጠ ብር ዩኒቨርሲቲ የምትገባ ከሆነ ደግሞ እንደሌላው ተማሪ የተማርክ እንጂ የሚሰጠህን ብር ያብቃቃ የበላ ተማራለህ ማለት ነው ሰልፍ ማኔጅመንት ግዴታ ነው ሄዶ ሄዶ ላይክ በ5 አመት ይሉታ ታዲያ ወይ በ30 አመት ወይ በ40 አመት ወይስ ወደ ኋላ ይመለስና በ15 አመት እጂ ሌጋሊ እነሱ ያንን ፕላን ኤክስኪዩት ማድረግ የሚችሉበት የጊዜ ገደብ ተቀምጧል 18 አመት በኋላ ማንንም ሰው ሌጋሊ አይደለም ራስን ማኔጅ ማድረግ ይችላል በወንዶች ከዚህ ላይ ሲጣ 2 አመት ቻንስ አላቸው ይዞም የሚባል ፕሮግራም አለ ሰው ወጣት ወንዶች ምግብ ማብሰል ላይ ተበቀባቸው ይችላል ነገር ግን ለአብዛኛው ለውጪው ዓለም ተጋላጭ እንዲሆን ይፈቀርላቸዋል ኦኬ ያይ ቻንስ ይመቻችላቸዋል 18 አመት በኋላ ነው ሰው ይመቻቸው 16 እና 17 አመታቸው ኦኬ 18 አመታቸው ላይ ሰው 2 አመት ቻንስ አላቸው ማለት አንድ ልጅ 18 አመት ልክ ሲወጣ ከእንቁላል ሼል ውስጥ አይደለም የሚነወጣው አንደርስታንድ አድርገኛላ ሰው ትምርት ቤት ሲሄድ ያየው ነገር አለ ምናምንና ሊዲንግ አፕ ቱ ዛት ደሞ ስልጣናዎች ይሰጣሉ ሞስሊ ላይፍ ስኪል ስልጣናዎች አሉ ሰላም ከድሮም ጀምሮ ነው ያው በጣም አፕሪሼት ማድረገው ነገር ላይፍ ስኪል ስልጣናዎች ነበሩ ራስ እንዴት ማኔጅ ማድረግ አለበት ምናምን ሄ ሬዲ እንድትሆን አት ሊስት ሪኮል እንድታደርግ ኢንፑት ይቀመጥብሃል ሴቶቹ አይ ቲንክ ኩክም ያደርጋሉ ቢብስት ሆኖ ኦኬ እሰነ ኩክ ማድረግ ይችላሉ ምናም ባለፈው አሰይቻቸው ነው ስለም ቤቱ ሶ የራሳቸው ኮምፓውንድ አላቸው ተወሰነ ኩክ ማድረግ ይችላሉ ከህፃናቶቹ ወይም እዛ ግቢውስ ካሉ የተሻለ የሞጣት ቻንስ አላቸው ምናምንና አስቸጋሪ ነው በግጥ አሁን ኖርማሊ ኢትዮጵያ ውስጥ ያለ አንድ ልጅ 18 አመት ከቤት ወጣ ከዛ እንደገ ቋይ ባለም ቀላል አይደለም ግን ምንድን ነው ያለው አማራጭ አይ ያለው አማራጭ ምንድነው እነታውን እናውራና እኔ 18 አመት ካልፈኝ በኋላ ዘግቢ ስቀመጥ በኔ ቦታ በኔ አልጋሪ በኔ ትምርት መማር የሚችላል ሰዋል ግን አዎ ቦታ መልቀቁ የተሻለ አማራጭ አይደለም በዛ መልኩ ካየው ዛሬ ላይ ልከኛው ሳኔ ነው አይ ቲንክ ሰላም አሰ ፕሮግራም ይሄንን ሲጀምር በጣም ከባድ ነበር በታይሙ ይሄ ፕሮግራም ለተጀምረባቸው ልጆች ለውጡ በጣም ከባድ ነበር አንድ ለተለያየ ነገር ኤክስፖስት ተደረጋለ
سوسم راسو نيشالا عند انتن ها قدام بيا تشالونا زيت يلالبت سو قدام بيا هالونا برشالي ناملت انجي يهونا نتسرغل علبن ياناناچ اني علبني استرغل سمبادي غارم برغتجنت عال يا سو انديت كوب اندادرغ علاق انديت اندميالفبت علاق عند اندي ياسوس است يمرحال ديبرشن است يمرحال جنت است يمرحال አሶ ደማ ተፋት ይከድ ይችላል አለ አደጋው አለ ስቲል ግን ያለው አማራጭ ምንድነው ለምን ነው ከውጪ ሶሳይቲ ጋር ኤክስፖዝ እንዲገናኙ ምናልም አይፈልገው እንዴት ራን እንዴት ኤክስፖዝ ማድረግ እንዳለባቸው ስለማይቆጥ ሊሆን ይችላል ቢያስባሉ እኔ አሁን እናንተ ልጆቹ ይጃሉ አይደል ጌታ ከፈቀደና ምን ኖር ከሆነ የምድሉን ካገኘ ተቻለ መጠን የተለያዩ ሰዎች እስኪ ኤክስፖዝ ላድርጋቸው ፈልጋለሁ እንዲያዩ ፈልጋለሁ ሶ አት ሊስት ኢንስፓየር እንዲሆኑ ነው ያሁን እናንተን ሳይ ኢንስፓየር ሆናል ወጣቶች ናችሁ የሆነ ነገር ላይ ራሳችሁ ያያረጋችሁ ነውና ያ ኤክስፖዥር እንዲኖራቸው ፈልጋለሁ ኦኬ ሶ ኢንስፓየር የሚሆኑበትም ሰው እንዲኖራቸው ፈልጋለሁ ቫሊድ ቪው እና ዳይሜንሽናቸው እንዲሰፋ ፈልጋለሁ ሶ በ ስራ ክሎት ልትችላል በህይወት መንገር ሊሆን ይችላል የተለያየ ሰው ማየት ማን ሰው መሆን እንድትችል ያደርጋል ነው ሰባተኛ ክፍል ሆኜ ኤሌክትሮ ሜካኒካል ኢንጂነሪንግ የሚባል ፊልድ እንዳለ ያወቁት አዋሳ ዩኒቨርሲቲ እንደሚሰጥ ያወቁት ሶ የወሰንኩት የዛኔ ነው ማለት ግን አርሊ ከዛ ፊት ለብዙ ነገሮች ኤክስፖዝ አድርገህም ቢሆን ኖሮ አትሊስት ቻንስ ነበር ያ ማሰብ ይችላልበት ማለትና እንደ ተቋምም እንደ አይ ቲንክ የሚያውቁት አይመስለኝም ምን አይነት ኤክስፖዥር ነው የሚሰጡ አንዴ የተለያዩ ፕሮግራሞች አሉ በሰላም ሳይሆን አሁን ላቬን ኬ የሚባል ሳንት መሳደግ ያለ ድሮ ወርዳታ ድርጅት ነበር እንጂው ነበርና ኢትዮጵያ ውስጥ ሲመጡ ሆፕ ፎር ዘ ፋዘርለስ የሚል ፕሮግራም ይዘው ነበር የመጡት ሶ ኤክስፖዝ የተለያዩ ነገሮች ፕሮግራም ያደርጋሉ የመዝሙር ፕሮግራሞች አሉና የተለያየ ኮሚኒቲ ላይ ያሉ ሰዎች መጣው አንድ ቀን አብረው እንዲያሳልፉ ይፈቀድላቸዋል ሶ ምግብ አለ ጨዋታ አለ ምናልና ያ በአመት አንድ የሚሆን ነገር ነው ግን ቀጣይነት ያለው ኤክስፖዥር አስፈልጋል ባይ ነኝ እኔ ያው ያንን እነሱ እንድራን ማድረግ ሊከብድ ይችላል ፐርሰናሊ እኔ አሁን እንደኔ አይነት ሰው ወር በግል ፍላጎት ያለ ሰው ወስዶ ካልሆነ ይሄን ሪስፖንሲቢሊቲ ድርጅቶቹ ላይ ማድረግ አለባቸው ያላስ አውሪዲ በጣም ብዙ ነገር ሪስፖንሲብል ነው እየሰለሱ በጣም ብዙ ነገር አው ባለፈው አይ ቲንክ ያደነኩኝ ነበርና ደብዘይት ነበርኩ እና ቢያቸዋለሁ ለሳ አንድ ቀን ጠሩኝና ልጆች ላወራላቸው ሄድኩኝ ሶ ስታይክ እንትን የሚባል ፕሮግራም አላችሁ የሮል ሞዴል የሚባል ፕሮግራም አላችሁ ይህ ዝም ረጅም ጊዜ ሳስብ የነበረው ነገር ነውና የነሱ ሮል ሞዴል ፕሮግራም ግን ሰላም ውስጥ ያደጉ ልጆች በተለያዩ ሁኔታዎች ያሉ ልጆች አምጥተው እንዲያወሩ ያደርጓቸዋል እንዲጫወቱ ከነሱ ጋር ያደርጓቸዋል ያ ነገር አሪፍ ነው ሶ እዚህ አይደለም ላይፋችሁ የሚቀጥለው ተወጣላችሁ ስትወጡ ልትሆኑ የምትችሉት ብዙ ነገር አለ የሚለው ነገር አለ ያ ኤክስፖዥር ሊሚትድ ቢሆንም ስቲል አለ ሊሚትድ ነው ፐርሰናሊ ሰላም ውስጥ ላደጉልሽ ብቻ ሊሆን ይችላል ግን ስቲል አለ ኤክስፖዥሩ እኔ ብሮድ ግን ቢሆን ደስተኛ ነኝ እኔው መጽሐፍ አንብብ ያድግ ያለው በጣም ወዳቸው ድራሲ ይቻሉና ልጆኚ ዶክተር ምህረትን በታይም ማንብበት ታይም ላይ ተጣመጣለኝ ዘነቦላን ባገኘው እናምን ስለ ይቻላል ያው ላስ እንደ ተቋም አንድ ቀን ልጆች ጋር ኑልን ክትላቸው ነው ይሰሩ እኔው በድፍረት ነው ጠይቀው አሁን የሆነ ቻንስ ባገኝና መንገር ላይ ሆነን ባገኝ ና ይጂ ሊድ ነው ማለት አንድ ቀን ለምን አይኑ ኢንስፓይሬሽን ክሬት አደርጋለ ያ ሰው ያለፈበት መንገድ ካንተ ሊለይ ይችላል ስቲል ግን ወልድ ቪው አለው ያ ሰው ራሱ ነው ይቻለ እኔ ካደኩበት ያለፈ እኔ ከኖርኩበት ባለፈ ያ ኤክስፖዥር ቢኖር ደስተኛ ነኝ ልክና ግን ለሁሉም ሰው ማድረጋት ይችላልማ እንደይመጣ ስለማጣቀ አዎ ምን አይነት ነገር ይቻል ማድረጋት ሰዎች በጣም ከባድ ኢዝሊ ብዙ ነገር ትሪገር የሚያደርገን ሰዎች ነን ኢዝሊ የአባቶች ቀን ምናምን በቅርብ አልፋላ ያ ታዲያ ትሪገሪንግ ዴይ አሁን አብዛኛው ሳንደርስታንድ አያደርግማ እናቶች ቀን በጣም ትሪገር የሚያደርገን ቀን ነው ፐርሰናሊ አብዛኛው ሰው ግን አንደርስታንድ አያደርግም
አንተ ጋር መጥቶ የሚያወራው ነገር አጥቆም ማለት ነው። ያ ለዛ ይከብዳል ኤክስፖዝ ማድረግ አላማ ኖሮት ካልኩሌት አድርገ የሆነ ሙቭህን ካልሆነ በጣም አስቸጋሪ። ኦኬ አሁን ህብረተሰቡ ማወቅ አለበት ብለም ታስቦ ነገር ምንድነው? እኔ በጣም ማወቅ አለበት ብዬ ማስበው ነገር ፐርሰናሊ እዛ ጋር ያለን ልጆች ፍላጎት አለም እዛ ጋር ያለን መርጠን የገባንበት ጉዳይ አይደለም። እና አትሊስት ደብል ስታንዳርድ ዲሰተን አይደለም ግን ሶ አንደርስታንድ ማድረግ አለበት አስ ሂዩማን ቢንግ ኤክስፒሪንስ ያደረግነው ነው ኢን ላይፍ። በቅርብ አንድ ጓደኛዬ አይቲንክ የሚያቃት ልጅ ፋሚሊዎቹ አረፉና አብረን ነው የሚበደገው ከቀልድ ምናልኝ ለካ ህይወታችን ከባድ ነው። እናትና አባቷን በተከታታይ ጥቂት ጊዜያት አረፉትና ታናናሾቹ አሉ ምናልና አሁን ቁጭ ቢሳስበው ለሷ ሳስበው አላለፈንበት ህይወት እኮ ለካ ከባድ ነው። እኛ አላለፈንበት ህይወት በጣም ከባድ ነው ሰው አንደርስታንድ ያደርግ ፈልጋለሁ ስለበለው ስለጠጣው አይደል እና ታባት አልነበረኝም ዋች ኦቨር የሚያደርግ ሰው አልነበረም። በዙሪያ የነበሩ ሰዎች የሚችሉትን ሁሉ አድርገው ሊሆን ይችላል ግን ባይ ኔቸር ያስፈልጋል የተባለ ኢንስቲትዩሽን የለኝም ፋሚሊ ነው ያለው። አውት ኦፍ ካራክተር አንዳንዴ እንገኛለን የሆኑ ጥፋቶች ስናጠፋ እንገኛለን እና በጣም ሀርሽ ልጅ እንደደረጋለን በጣም ሀርሽ ልጅ እንደደረጋለን። በሰላም ዙሪያ የነበሩ ፖሊሶችን ያስተውሳለሁ በጣም ነው ቢዝም ያደርጓቸው ገና ለገና ያ ልጅ የሚከላከልለት ፋሚሊ ስለሌለ የሚከላከልለት እናትና አባት ስለሌለ መማታት አለብ ማለት አይደለም አንደርስታንድ ማድረግ አለብ ይሄ ልጅ ሊመጣ የሚችልበትን መንገድ አንደርስታንድ ማድረግ አለብ ይቺ ልጅ የምትመጣበትን መንገድ። የውጭው ዓለምን አብዛኞቻችን ኤክስፖዝድ ሆነን አናውቀውም ሶ ስትሬንጅ ሊሆንብን ይችላል አክት አውት ልናደርግ እንችላለን አንደርስታንድ ለማድረግ አፍቀዳለሁ። ሰው እኔ ቢያወሩኝ ቅር አይለኝም ስለምንም አይነት ነገር ለማውራት ፈቃደኛ ነኝ። ቀረብ ብለህ ሰው ስታወራው ያወራሃል ውስጥ ያለውና አንደርስታንድ ለማድረግ መሞከር እንዲያወራ መፍቀድ ቢቻል በጣም አሪፍ ነው። አንዳንድ ሰው ቤት ምናምን ለኪራይ ምናምን ስጦታ ሊያከራይ ይችላል በሪሊጅን አድርጎ በምን አድርጎና we don't know እኛ እንደዚህ አይነት ባህዞች እንዳሉ ዳ ያ ነገር በጣም ያስቸግራል። ቢቻል መገኘት ለኔ ያሁን 25 አመት አልፎኛል አሁን እና ጥሩ ነው ሶ ብዙን ስትራግሊን አልፌያለሁ ማለት ነው። 18 አመት ልጅ ወጥቶ ከግቢ እና ነው አይነት ነገር ውስጥ ታገኘው ለማውራት መሞከር ለመምከር መሞከር ሜንቶር መሆን ፋይናንሻሊ ምናን አይደለም ሜንቶር መሆን ወከር ያላባት ያደግነው ብዙዎቻችን ያባት ስትራክቸር ፋሚሊ ሊሚፈጥሩን ተጽኖ ታውቃላችሁ እዚህ የሚመራ ሰው ማለት ነው ብዙ ያባት ያ ነገር የለንም ግን ሰብስቲቱት ማድረግ ይቻላል ስቲል ሜንቶር መሆን ይቻላል በህይወት ሜንቶር መሆን ይቻላል በትምህርት ሜንቶር መሆን ይቻላል ማክረፍ ሜንቶር ማድረግ። ብዙዎቻችን የተለያየ አይነት ስራ ውስጥ መግባት እንፈልጋለን ልምድ የለንም ኤክስፒሪንስ የለንም ከፍለን መማር ማንችልባቸው ሁኔታዎች አሉ ማክረብ ማሰራት ማገዝ ይህ ዓለም ይሄ ሊቀማን ሊነጥቀን ሳይሆን ሊያግዘን እንዳለ ያንን ፊሊንግ ክሬት ማድረግ ይቻል በጣም አሪፍ ምክንያቱም ያንን ፊሊንግ ሊሰጠ የሚችል ያን ያህል ሰው የለም። እኔ አይ ቲንክ እስከ ቅርብ ጊዜ ሰቁላ ነበር የታቀፍኩበትን ታይም አላስወስባቸው ታይሞች ነበር ሳቁ ፈሳመኝን ታይም 50 ምናምን ያለበት ክፍል ውስጥ ስለዚህ ሳቁ ፈትችሎ አለ ፍቅራን አገኙም ይያልኩ አይደለም ነው አግኝቻለሁ ግን የሰው ፍቅራን የሚሰጥበት መንገድ ይለያል ወደዱን የሚያሳይበት መንገድ ይለያል። እኔ አንዱ ሰው ፍቅር እንዲሰጥ የሚፈልገው ፊዚካል ቴች ነው ፐርሰናሊ ሰው ያቅፈኝ ቅር ያለኝ እና ተረዳችሁኝ ሁላችንም የሆነ እኩል ስታንዳርድ የለንም የተለያየ ነገር ስለምንመጣው
ወደ ተለያየ መንገድ ነው እንደው ማቅረብ ይችላል አስተኛ ባለፈውም ትልበር ከስራ ጋር በተገናኘ ከእንደዚህ አይነት ድርጅቶች የሚመጡ ሰዎች ኢቨን ከተመረቁ በኋላ ከዛ ታያጃምጡ እና ማለት አጥያው እንዲሰሰል ቀጣሪንም ሆኝ ሳስቡ ታያጃ ታምጥ አለልህ እና አንደርስታንድ ማድረግ አይከፋም ሌላ ቢቅር እኔ ከቅጥር በፊት አሁን ምን አስባለሁ መሰለህ ኢንተርንሺፕ ፕሮግራሞች አሉ ካምፓስ ለምሳሌ የሚሰጠን የተወሰነ እኔ ካምፓስ በተማርኩ ሰዓት ላይ ከካምፓስ ስመጣ ቤቴ ነው ያለሁት ምንም አይነት ስራ አልሰራም ሶ የተለያየ አይነት ፊልድ ውስጥ ያሉ ልጆች አሉ እኔ ኢንጂነሪንግ ውስጥ ነበር ያለፍኩት ኮምፒውተር ሳይንስ ውስጥ ያለፉ ልጆች አሉ ማትስ ላይ ያለፉ ልጆች አሉ በቅርብ ያሉ ማርኬቲንግ ላይ ምናምን መጣው እንዲሰሩ ማድረግ ይምጡ ይማሩ ልምዱን ያገኙት ያ ኤክስፖዠር የተሻለ ነገር እንፍጠር ከሆነ የተሻለ ሶሳይቲን ቢውልድ እናደርግ ከሆነ ለዛ ሰው ቻንስ መስጠት ማለት ይሄ ነው ግዴታና ታባት ኑሮኝ ሞር ሰውር ሳር ለማንንም የሚያስፈልገኝ ጀስት ሊትል ሃንድ ያፋም ያደርግ ለነገ የሚያዘጋጅ ፐርሰናሊ ደግሞ ማቅረብ ማይችል ከሆነ ሌላ ወይ መፈለግ ያንዳንዱ ሰው እናትና አባት አይኖርም ወይ አክስት አይኖርም ወይ የመንግስት ሰራተኛ የሚያቆዘ ምር ላይ ኖሮ ይችላል እንታ ካልከኝ አብዱዝ ላደርጎ ነው ማለት ያንን ስራ እንፈልጓለን ደሞ ፋሚሊ ሊያርለውም ያለሁት ሶ አት ዲ ኤንድ ኦፍ የሆነ ታይም ለበኋላ ብቻዬ ነው መሆኑ ምንም አይነት ስትራክቸር የለኝ ማሲ ሰፖርት ማድረግበት ኦ አንደርስታንድ ማድረግ ይችላል እህት የመጨረሻ ጥያቄ ነኝ እህት እንዴት ነበር የሆነችው ከዛ በኋላ አንተ ወደዚህ ስትመጣ አክቹሊ ከእህቴ ጋር አብረን ያደግነው ኪፒ ከፍታለች ሰው ናይስ ያው ግን ከእህቴ ካብዛኝ ሰው ልምድ አንፃር እዛ ስትገባ ላይክ በጣም ብዙ ነንና አንድ ቤት ነው 54 ሆነን ስናድግ ሁሉምስ ወደ 6 አመት አብረን አድገናል ከእህቴ ጋር ጥቂት ሞመንቶች ነው ማስተውሳት ሁለቱም ስለነገር ይሄ ግን እኔ ብቻ ኤክስፒሪንስ አይደለም ብዙዎቻችን እዛ ስትጠይቃቸው ነው አንድ ቤት አድገህ ትዛይለ ብዙ እህት ብዙ ወንድም ታገኛለህ ፕላስ ደግሞ ለእድሜህ የሚቀርብ ሰው አለ እኩያህ ጓደኛህም ወንድም እህትም የሆነ ሰው ማለት ነው ስትጫወት ምን ስትል ትረስ አለ እና እህቴ አይ ቲንክ ጎበዝ ነች በልጅነት እድሜዋ ብዙ ነገር አይታለች እኔ ያው እናቴ ረጅም ጊዜ ደክማ ነበር እና ሁሉምስ በ9 ዓመት 8 ዓመት አብዛኛውን የቤት ስራ ሰርታ ላይክ ወጥ መስራት ማመን ልብስ ማጠብ ቤት ማጠብ ከዛ እኔን ሻወር ታስገባሽ እናታችን እንከባከብና በጣም ብዙ አለ እንግሊዝ ስትሮንግ አሁን ሳያት ምናምን አንዳንዴ በቃ እድለኛ ነኝ ያ ሳባት ኖሮ በታይሙ ምን አይነት ሁኔታ ስለሆነ እንደምችል አላውቅም እግዚአብሔር አንዳንዴ ያውቃል ብታልፍበትና የሆነ ሰው ይሰጣል እና አይ ዊሽ እኔ በላይፍ ላይ የሆነ ቦታ ብደርስ ዘ ፈርስት ፐርሰን ብትሆን እሷ ነች ምንም አይነት ሲቹዌሽን ውስጥ ብሆን የመጀመሪያ ቅድሚያ የምሰጣት እሷ ነች ምርጫ ባልነበራት ሰዓት ነው ቅድሚያ የሰጠች ዘ ሴም ትራማ ላይ አልፈን አታይም እንደ እናቴ ነች ድብቅ ነች ስነግረህ ያለችና እኔ አፋም ነኝ አወራለሁ እግዚአብሔር ይመስገን ችግር የለብኝም ራሴን ኤክስፕረስ ማድረግ አሁን አሁን ደግሞ ፊሊንግን አደባባይ ላይ የምናገር እንትኑን አግኝቼዋለሁ ናይስ አትሊስት መንገዱን አግኝቼዋለሁ አላ ታመቀም ቆይት በጣም ከባድ ያንን ቻንስ አግኝቼዋለሁና ሶ ለክ አሁን ኢን ዮር ላይፍ ባንደኛነት ያስከው አንተን ሐላፊነት እነዚህ ኤክስፒሪንስ ሼር ማድረግ ነው ከኦርፋኒጆች ላይ ያሉ ቦታዎች ጋር ይሄድ ያሉትን ሰዎች ጋር እና እዛ ላይ ካንተ ጋር አብሮ መስራት የሚፈልጉ ሰዎች ምናምን ካሉ ዲሳርጎ ኮንታክት ማድረግ ይችላሉ ኤክስፒሪንሳቸውን ሼር ማድረግ የሚፈልጉ ሰዎች አይ ቲንክ የሆነ ዊክሊ ፓተርን ማዘጋጅተለትም ከሆነ ላይክ በአካል መምጣት የማይችሉ ሰዎችም ካሉ በቪዲዮ ኮንፈረንስ ማለት ነገር ያዘጋጀ ምናምን መሞከር ይችላልን እንዴት ኮንታክት ማድረግ ይችላሉ አንተ ኮንታክት እናንተ ጋር አለ ስክሪፕሽን ላይ እናስቀምጣለን ፐርሰናሊ ለጠይቃችሁ ሰው ብታደርጉት የተሻለ ነው ኦኬ ታሽ ችግር የለም ዲስክሪፕሽን ላይ ማድረግ ትችላላችሁ ኢንስታግራም ላይ ማድረግ ትችላላችሁ እኔ
በጣም ደስተኛ ነኝ ሰዎች ቢመጡ ወደኔ ፕላስ ግዴታ ነኝ ወደኔ መምጣት የተባባቸው እኔ መሄድ የምችልባቸው ብዙ ቦታዎች አሉ። ኢትዮጵያ ውስጥ ያለው ድርጅት በጣም ብዙ ነው። አዲስ አበባ ላይ ድርጅቶች በጣም ብዙ ናቸው እና አንዳንዴ ልጆቹን ሃንድል ማድረግ አይችሉም። ስራተ መነገር አትረዳቸው አይረዱም ሊከባሉ አይፈልጉ እና እኔ እናንተ የሆነ ቦታ ብንሄድና እኔ ቁ ድርጅት ያደኩት ምናምን ብላቸው አቀባበላቸው አንድ አይደለም። ኦኬ ሂ አንደርስቱድ ይላልና አሰ ፕሮግራም እኔ እግዚአብሔር ቢረዳኝ አሁን በጣም በቃ ልቤ ወደ ይሄደበት ያለው ለመስራት በጣም የሞከርኩበት ያለው ኮመን ቴሪቶሪ ላይ ከማቀው ቦታ ለነሳብ እንጂ ወልድ ዋይድ መሰራት ያለበት ነገር ነው ብዬ ነው ማምነው። somebody like እናት አባት ስለሌለው ወር ደሞ የሆነ ስትራክቸርድ የሚሆንበት መንገድ ስለሌለው ፌል ያደርገ ይገባ። እኔ ሶሳይቲ ሰከንድ ቻንስ ሰጥቶኛል። እግዚአብሔር ሰከንድ ቻንስ ሰጥቶኛል። እኔና መንገድ ላይ ከመታየው ሰው መሃል ያለው ዲፈረንስ እኔ ቻንስ ማግኘቴ ነው። ምንም የሚለየን ነገር ነው አይደል? አዲስ አበባ ጎዳናሽ ላይ በጣም ብዙ ልጆች እናያለን። በተለያዩ ሱሱሱ ልጆች እናያለን። ምንም የሚለየን ነገር የለም። የኔ ቻንስ ያ ነበር የሚሆነው። ይሄንን አጋጣሚ ባላገኝ ነው። ግን እዛ ገብቼ ሁላችንም እኩል ይዘን እናደርጋለን ማለት አይደለም። ሶ እኔ ብዙ ሰዎች እንዲመጡ ፈልጋለሁ ወደኔ ኤክስፖዝ ላደርጋቸው ፈልጋለሁ። ደራሲዎችን ይዤላችሁ ብሄድ ደስ ይለኛል። ሶ ብዙ የሚነገር ታሪክ ያለው ሰው አለ። አትሊስት ራሳችንን ኤክስፕረስ እናደርግበት መንገድ ይሆናል ማለት ነው። አርት አንዱ መንገድ ስለሆነ ራሳችንን ኤክስፕረስ እናደርግበት መንገድ ይሆናል። የተለያዩ ሙያዎች ላይ የተለያዩ ፍላጎት ያላቸው ሰዎች አሉና እንዴ ደስተኛ ነኝ ቢመጡ ያ መቶ ያላችሁን ኤክስፒሪየንስ ሼር ቢያደርጉ በጣም ደስ ይለኛል። ኖርማሊ ኤክስፒሪየንስ ሼር ለማድረግ ብቻ ላይሆን ይችላል። ሰው አሁን ኢንትሪግድ ሊሆን ይችላል። አንዳንድ ሰው ስለማያውቅ አንደርስታንድ ስለማያደርግ ይምጡ እኔ ለማሳየት ፈቃደኛ ነኝ። እኛ እንዳየነው ግቢውን ቢያዩት ደግሞ ዋው ብሎ ይመለሳሉ። አስ ጋርደን ሆነን ሲያቆ እንዴ በር ላይ ወተት ሊሰጡትን ስናዝ ይላል። እንዴ የውጪው ሰው ወተት ሰልፍ ነበር ውጪ ላይ ወተት ለሞት እኔ ልጅ ሆኛ 5 አመት ሆኜ ጀምሮ እንደዚህ እንሰራ ሶ ለኦልሞስት አሁን 20 ሊሆን ነው ወደ 20 ሊሆን ነው ወደ ሰላም ከመጣው 19 አመት ከመናል ሁሌ እንደዚህ አንድ ጥያቄ ልጠይቅ። አሁን እንደዚህ በግሩፕ ሆናችሁ የምታድጉበት ሁኔታ ላይ ከተቃራኒ ጾታ ጋር ያላችሁ ግንኙነት ምን እንደነበር የሚመስለው ለጠይቆ ብዬ ነበር ብላ ታቃለኝ ነገር ከደ በ ይላ እንዴት ነው ክረስ ማድረግ ሰው ከሰላም ወጣው በዚህ ሰዓት ተጋብተው ልጆች ወልደው ሰዎች አሉ። አላባክ እስካደቁ አለ ወው የሚገራርፋ እኔ አሁን ባሳያችሁ ምትሏቸው ፋሚሊዎች ለብዙ ሰው መጠጊያውን ፋሚሊዎች አሁን ወደ ሰሚት ስም ያው እነሱ ፈቃደኛ ይሆናል አላቅም መጥመጥ የለብህ ሰው ሮል ሞዴል የሚሆኑ ልጆች ከሰላም ወጥተው ተጋብተው ሆናናሉ። ሰው ይኖራል ዳይናሚክስ ይኖራል። አንተ ጋስ ንግስ ያለ ላይ እኔ ያው የለም ያው እንማር ነበር ትምህርት ቤት ሶኒ አይኔ ነው ያዙ ልጆች ትምህርት ቤት ወጪ ይስረበሩ አርሊ እንዴት ነው አይ ቲንክ ያኛል ፕሮብሌም አልነበረም ሰው አንደርስታንድ ያደርጋል። ግን ደሞ ስትሪክት ስትሪክት ነው ግቢውስ ካለ ስትሪክት ነው ማለትም ላልተፈሉ ብዙ ነገሮች ትጋለጥ ይችላል። ሶ ግቢውስ ስትሪክት ነው ለዛ አይነቀልል በጣም ስትሪክት ነበር። ከወጣ በኋላ ግን የራስን ዲሲዥን ሜክ ማድረግ አንተ ራስህ በድብቅ ነው ምን እንትን የሚሉ ይሉ ነበር በድብቅ ያገረኝ ነው ሆኖም ኮርኒስ ውስጥ ነው ገብተህ ስለ ኢትስ ኮሚኒቲ ኮ የፈለገ ነገር ቢሆን አትደብቅም። ኦብቪየስ ሶምባዲ ሳባላ በዛው ውስጥ አልፎ ለ10 ምናምን ታት ፍቅር ሪሌሽንሺፕ ውስጥ ያሉ ሰዎች አሉ። ላይክ ስለ ትልልቆች ብቻ አይደለም ወራ እኔ ጥቂት አመታት የሚሉ ልጆች አሉ። ኖርማሊ ፊልም የምትሰራበት አይነት የፍቅር ታሪክ አለ ይችላል። ዲፔንድስ ያን ያህል ባላ ያልፋል ታዲያ እንደዚህ እኔ ላልፍ ይችላል። አላፊዎቹ ግን አልፉ አልፉ አው ምክንያቱም ኢትስ ዊርድ እንዴት ትሪት እንደምታደርጉ አጣቅም እንዴት ኦልሞስት እንደ ቤተሰብ ነው ያደጋችሁ ያላችሁ
وي براذر نتواوقالن اندالون هادلا سلا فكرو لي نور يشلال قال وي نو وي نو منو كو تشكري لو وي نو للتكنولوجي منان اكسبوزد ناتشو لمثال جي ذا جيبيش يالو تماريش منان او سلك منان انترنت ادلو بتشرش ادلو ادلو strictly forbidden በጣም ስልክ ምናምን forbidden አይ ቲንክ ከሳምን በፊት የአፍሪካ ጻናት ቀን ሲከበር ነበር በአለም አፍሪካ አይ ቲንክ 33ኛ በኢትዮጵያ 32ኛ አይ ቲንክ አሰ ስሎጋን ይዘው የነበሩት ሁላ ዲጂታል ወርልድ ላይ ያለውን ኤክስፖዠር መቀነስ ነው which is abuse ምናምንና ዲጂታል አለም ላይ አይ ቲንክ ፋሚሊም እንደ ፋሚሊ ኖርማሊ ነው ስላደጉበት ሁኔታ ሳይሆን አሰ ፋሚሊ ራሱ ብዙ ፋሚሊ መጠንቀቅ አለበት ብዬ አስባለሁ ኖርማሊ እንዴት መሰለ ወላይሊ በጣም ብዙ አይነሷል በጣም ብዙ አይነሷል እኛ ዌስተርን ዓለም ላይ ያለው ነገር እናቀዋለን በተለያየ አይነት ነገር በኒውስ በለው በፊልም በለው አሳይተውናል ምን አይነት ነገር እንዳለ ምን አይነት ስትራክቸር እንዳለ ሶ እንደዛ አይነት ስቱዲዮ ሆኑ ሰዎች ኢትዮጵያ ውስጥ የሉም አትለኝ አሉ አይኖራሉ በስርዓት አሉ ሶ ኦንላይን ላይ ያለው ነገር ያቀልላችሁ አለ ማለት ነው ፋሚሊ በጣም ኬርፉል ሆነ አለበት ልጅ ኔግሌክት እንደሆነ ካሰበ ቆይ ካሰበች ፍቅረን ፍለጋ ሌላ ቦታ መሄዳቸው አይቀርም አዳይ እንዳባት ኒሎ ደፊት ለልጆቼ ለክ እንደምወዳቸው በደንብ ነው ነግራቸው ሶ እኔ ባላልኩት ቁጥር የሆነ ሰውዬ የሆነ ሴትዮ ፍቅረን በሚመስል ወይ ትሪት ሊያደርጓቸው ይችላል ለከነ ከዛ ኢንስቲትዩሽን ውስጥ ተጣሰበው ዳቨልነ ደብሎ ኦሬዲ አይ አትሊስት ኮመን ኤሪያ ለምሳሌ አሁን ሳይ ላብ ምንድን ነው ላይብረሪ ውስጥ ምናምን ኮምፒውተር ምናምን ኦኬ አሁን ወደሱ ከመጣልኝ ኮብስ ሶ አንዱ በዚህ ክረምት ፍላጎቴ ነው ኤክስፖዝድ እንዲሆኑ ፈልገው ላይ ፕሮግራሚንግ ነው ለምሳሌ ፈልግ ነበር ረጅም ጊዜ ካምፓስም በነበርኩበት ታይምና ፕሮፐር የሆነ ስትራክቸሮች አጥቼ ነው እንት ያላልኩት በጣም ፋሲኔት ያደርገኛል ፕሮግራሚንግ በኔ ማለት ነው ኮምፒውተር ላይ ቁጭ ብለ ታይምህን ኢንቨስት አድርገህ የሆነ ነገር ክሬት ማድረግ የምትችልበት ነገር ያ ሶ ዘ ኦንሊ ቲንግ ሪኳየር የሚያደርገው ገንዘብ አይደለም ኮኔክሽን አይደለም ክሬቲቭ የሆነ ማይንድህና ዴዲኬሽን ነው ሶ ኤክስፖዝ እንዲሆን ፈልጋለሁ አሁን ላይክ አይቲ የተወሰነ ነገር ተምሮ ሊሆን ይችላል ፕሮግራሚንግ ላይ ሰምር ፕሮግራም አድርጌ ያው እስቲ እግዚአብሔር ረዳኛል ያስባለሁ ሰምር ፕሮግራም ላይ የተወሰኑ ልጆች ማሳየት ማስተማር so እነሱ ላይ ተ ፉትፉል ከሆነ ታናናሾቻችን ይፈልጋሉ ማለት ሙስሊ አሁን ኤክስፖዝድ የሚሆኑ ከቴክኖሎጂ ሊግ ለመጻፍ መጻፎች ያላቸው ቤታቸው አም ላይብረሪ ያላቸው so everybody chance አለው የማንበብ እዚህ ቴክኖሎጂ አንዴ ያለ አይደል እንደም ጥሩ ከኛ እየቀረ አለ ያላልኩት ነገር አለ የምትሏል ምን አለ ቢያስፋ ስለዚህ ነገር ጀመሪያ ስለ ወይዘሮ ፀሐይ አንስተን አው ስለትያ ወርተን ከታረግ ነው አክቹሊ ስለትይ ትይትና ነገር አይደል ራስዎን ደስተኛ ነኝ እኔ ግን ከበእንድነው አዲን ልጅ ያለው አንድ መጽሐፍ አንብቤ ነበር ይል ዘምርላችሁ ጀግኖች የሚል እና በእያንዳንዱ ነው ውስጥ እንደዚህ አይነት ሰዎች አሉ ሳይድ ላይ ላይ የምናስቀምጣቸው ሰዎች ማናወራላቸው ሰዎች አሉና እንደ ተቋም ሰላም ውስጥ ሳድግ መጀመሪያ እናቶች እኔ ስለ ብዙ ነገር ሳክሪፋይ አድርገው ነው እዛ ጋር ያሉት ፕሬዝ ሲደረጉ አታይም ሲወራላቸው አታይም ምናምንና አብዛኛው ሰው ላይ ኤግዚስት እንደሚያደርጉ ላይ ይችላል የመጀመሪያ ስጋና መስጠት ወደ እነሱ ነው እግዚአብሔር ለኛ ኔም ባይኒንግ እንደዚህ አይነት እናቶችን ያገኝች ስላደኩ በካራክተር ደረጃ በማንነት ደረጃ ቀርጸው ስላሳደጉኝ በባህሪ ደረጃ ቀርጸው ስላሳደጉኝ እኔ አረሳ አምስት ለኔ የማይይን ታሪክ ስቲል አረሳ ለሊት ለኛ ከተኛን በኋላ አብዛኛው ፋሚሊ ጋር ትሬንድ አይደለም የምትችለውን ሁሉ ካደረገች ለበኋላ ተኝታ ማረፍ ባለበት ሰዓት መጣም ጸልይ ለእናት ማግኘት ቀላል አይደለም አድገ እኔ ካዩ አትራስ ፍርጅ ማመት ሆነኝ ስቲል ልጆች እየተናቸው ወይት ነው ያሉት ብሎ ኩዌሽን ያደርጋሉ ዛሬም ድረስ ነው ማለት ስቲል አሁንም ድረስና እናቶችን በጣም አመስግነን ፈልጋሉ ሶሻል ወርከሮች ስትራክቸሩ ላይ በተለያየ ደረጃ ያሉ ሰዎችን አመስግነን ፈልጋሉ አስተማሪዎችን አመስግነን ፈልጋሉ
دهان رشتون آنان دستم هارو چی من نلف بزن من گرن نه ات آما کرباو کت مرتو بالفه یهون این ات فکر ساتونه سادگو یعنی ما مسکن فرگالو کز بالفه چیم ریچال الله مرت ریچال دنبال کت مسلالم فرگاو وقت آتشلی یه تلاعیب سبوق چال فلو نه الان They come past the books. I'm Arif coordination boy. So I was deaf for I mean, Nagar and the book, but the institution. Mm-hmm. They understood. Yeah. No? Safe environment, I've done you so great. I don't listen. Safe environment after the language. And then this, I would see Nagarunum and Nagarunustan the Melf. Let an English Nagarus complain in Adragana. Look, somebody I left a bit in Nagar Siawa. Shock no to. سيف اندي اوروغن مفكر عالبن اندي ناقر وقاتين يوجين دفن مفكر عالبن انا يا بيهون ملكام روبايني ومسيك جنالن متى تاريكين سلاكا فالكن ايوب بانت اندان تاين بازي عالفو ساوچي يسمون كونا ترون اگر نو بيا سوالو لنس ياو ريليت ميادر قد سوال لما عالتو سو ماني سلمو تلك ناقر نو بيا سوالو بتالي اي ملكو سو مانیت متفلگو اینستاگرامون دیسکریپشن لین ناس کمد آلان ها سابا سید کارلا چو کومن سیکشن لین وردمو سلام چیلدرنز ویلیج ایدا چو وطس گزو لیلان اگر باتا نمائی تی فلگ سویم تا دستان یارن بط ایدا چو گومیو لیلون بوتا چن نسسرلی سلام بچاسی هون لیلو چن نزی آینت بوتا چنم ایدا چو یو مورولیس اکسپیرینس وزا سیم نو بیجی سلام آسم مالت سلام گن سوکاری لکومان ماسا ی Actually, the common structure of the social worker is not the same as the salam exposure. This is the same as the salam exposure. This is the same as the salam exposure. This is the same as the salam exposure. Normally, personally, I am going to be able to understand. As a family, I am going to be able to understand. هون أنا هون رسولت هون إنه برادين وبيهالو. It doesn't matter أكو. لا بوران ديلي مشلا بس الدستوران ديلي مشلا. يتوصل إيش نقدر شكله يطلع نيزه مت مت أيق ما يجود. أنت نادر قال. لبهن كيف تادر قال عايز أقوم لبزونا قروش. هي سمن تاينة هاتر صرت لبهن تبقى على أطلب. At least communication barrier هاي هون منا. سويج لما أدري هذا روت ملكا هون وبيني. Nice. አሁን የመንግስት ፖሊሲ ምንድነው እነዚህ ኤንጂዎች አብዛኞቹ ከውጪ ድርጅታን እንዲመጣ ይፈልጋል መንግስት ሶ አብዛኛው ነገር ሎካሊ ቢሆን ይፈልጋል ፋይናንሻሊ የሚችሉ ሰዎች ፋይናንሻሊ ይሄዱ በሌላ መንገድ እንችላለን የሚሰሩሽ በሌላ መንገድ ይሄዱ በሙያ ነው አሁን በሳይኮሎጂ ላይ ያሉ በጣም ብዙዎች አሉ ቻይልድ ዴቨሎፕመንት ላይ ዩዝ ዴቨሎፕመንት ላይ የሚሰሩ ሰዎች ሰፖርት ቢያደርጉኝ ደስ ይለኛል አርቲክሎ ሼር ቢያደርጉኝ ደስ ይለኛል Normally, main tour bia drugu nebhe le tunin desi lenyal. Dal kwa chuni, ala lef kum psychology nal tamar ku. Afzanyo hum esrat mfelga chuni garu chi yad rikku ya lehut, ka lef ku bet anzar. Tlantan nain kamere dat anzar. Tio uru do mummi lo miaska mato li la mengar al. Garu chin adris mna drug bet li la mengar al. Personally, ni, invite adr galu bizu sa wujin. Life experience ha chun, share la marrik felga chunu, baka de nyari. Personally, any support la matter gan falu sa wush nu. Ani design channel communication binori in the city niyan. Kabra do guchi kabi fi ma orabat. Salal lef nabat mangari nisha salal na galim nisha. As rajung zee ya sab kui nu na. Abbaat mohni mishulu sa wush naam tici kuchar geva orad istanyani. Kalam buzo abbaat elilu lichali tapiosta. Mi makro buzo soy elilu lichali. Mangari miasai elilu buzo lichali. ማስተማሪ የሚችሉ ሜንቶር የሚያደርጉ ሰዎች በጣም ብዙ ሰዎች አሉ። ግን በየቤታቸው ነው ያሉት። ከኛ ጋር አልተገናኘንምና ሰፖርት ቢያደርገኝ ብዙ ሰው ደስ ይለኛል። ወደዛ እንድናልፍ አሁን ከተወሰኑ ልጆች አልፈን ብዙ ላርጀር ኮሚኒቲ አድሬስ ማድረግ እንችላለን። ገና ለገና ነው ሪጅስተር ስላደኩኝ ያ ብቻ ተቋም ይነካ አይደለም ያ ብቻ ተቋም አድሬስ ይደረጋ አይደለም። በተለያየ ሲቹዌሽን ውስጥ የሚያወሩት ሌላቸው ልጆች አሉ። مي مكراتي ليلو لجوه جعلو امي عدقو بات مين طور ميونو بات ساكتر جن كريت مادرق فلقالو واسا فروغرام اني اتاهون النانتن فروغرام سينورين يجاجو مدال فلقالو
ኢንስፓይሬሽን ናችሁ ለብዙ ልጆች ራሳችሁን መርታችሁ አመጣችሁ በመንገድ ስላል ያንን የተወሰነች ነገር ቢያ ያን ሰው ኢንስፓየር መሆን ይችላል ኦኬ ኢትስ ፖሲብል ራሴን በዚህ በዚህ መንገድ ባደርክ እዚህ ጋር መድረስ ይችላል የሚለው ነገር ይታያል ነው በተለይ ሙስሊ ከካሪየር አንፃር ነገን አንድ ምን መልስ በመንገድ እሱ ስለሆነ ከአላማ አንፃር ሰዎችን ኢንቫይት ማድረግ ፈልጋለሁ ፍላጎት ያላችሁ ሪች አውት አድርጉ ደስልኝ ያ የዛሬ ኤፒሶድ ይህን ይመስል ነበር ጥሩ ኢንፎርሜሽን እንዳገኛችሁ ተስፋ እናደርጋለን ፒስ አውት